እንዶም በጣም ተዝሚለይ ስድስተኛ ክፍል ያሆኝ 150 ብር ለሜክ ለማድረግ 11 ተኩል ምናም ወጥቼ ዝናብ ክረምት ነው እንግዲህ ወይ ጉዳታሽ ነው ማለት ወጣለሁ ለገዳድ ሄዳለሁ ችቦጭኝ መጣለሁ ላምበረት ነው የሚወርደው ይዛኔ ወደኛ ሰፈር ያለፈ መኪና ከላይ ግማሹን ነው ሸከማለሁ ምችለውን ያህል ሌላ ሰው አሸከማለሁ ከዛ ወደ ጉርድ ሾላው ወርዳለሁ እና ዝናብ የደበደበኝ ነው የሚሄደው ሶ አንድ ቀን ምን ሆንኩኝ ከታክሲ ልክ ወረድኩኝና ቃውን አውርጄ የሚሸከሙ ሰዎች በዛ ሰዓት ልሸከማሉ ዝናብ እየዘነበ ነው ሶ ብቻዬን ምን ተማለት አልችልም ወደ 150 ችቦ አካባቢ ነው ሶ ምን አደረኩ ጭብዬ ያለቀስኩ ችቦለ እንትኑ ምሳ ለምድሮ ደዚህ በዝናብ እየተቀጠቀጥኩኝ ምናምን በቃ በጣም ደከመኝ እንትኑ ሆንኩኝ ከዛ ራሴ ውስጥ እየመለሰልኝ ኤንኤልፒ ምን እንደሆነ ብናገራቸው አዎ ሲያስረዳ እሺ ጥያቄን ግን ያስረዳ ትረሳው ኦኬ ኤንኤልፒ ኒውሮ ሊንግዊስቲክ ፕሮግራሚንግ ማለት ነው የአይምሮ ቋንቋ ማለት ነው የአይምሮ ቋንቋ መረዳት ማለት ነው ኦኬ ለምሳሌ አንዳንድ ነገሮች አርገናቸው ወይም ማረግ እየፈለግን ሳናረጋቸው ብዙ ነገሮች እንቀራለን ለምሳሌ ስፖርት መስራት ብዙ ኢትዮጵያውያን ያለም የብዙዎቻችን አው ዲዛይን አረጋለን በቃ አጥዋት ተነስቼ ምን 12 ሰዓት ሮጣለሁ እንት አረጋለሁ እና እንላለን አንሰራውም ከዛ እንበሳጫለን ለምን አልሰራሁት በከሳት ላይ ምን አማታ ላይ እንበሳጫለን ሶ ሁለት ማንነት አለን ማለት ነው ስታች የሚበሳጨውና መስራት የሚፈልገው በጣም ሁለት ማንነት አለ በጣም ለምንድነው ያ የሆነው ሰው ልጅ ሶስት ነገሮች አሉት እኔ ምሳሌ 2011 2009 ተመረኩኝ 2011 ላይ መኪና ገዝቻለሁ 2009 ተመረቀ 2011 ላይ 2011 ላይ ማለት ሁለት አመት አዎ ካሪናቱ የምትባል ወደም በነዳጅ የምትመጥ መኪና መኪና ገዛሁኝ እሷ መኪና ሰገዛ አሁን ቀድም አሁን ከመወራሽ ኤንኤልፒ ኮንሰፕት ጋር ይሄ ቪዥዋላይዜሽን አትራክሽን እና ሚሉት ነገሮች ይሰራሉና በደም እየተጠቀምኩበት እሱ ጋር ልንገራችሁ ኦኬ ላይፍ ኮችንግ ላይ ካውንስሊንግ ሞር ካውንስሊንግ ነው ጥያቄና መልስ ያለው ነገር ነው ሊደርሺፕ ላይ ደግሞ እሱ ላይም ቆይቻለሁ ፐርሰናል ዴቨሎፕመንት ስልጠና አጠቃላይ ነው የቆየሁትኝና ኦልሞስት አንድ 7 አመት ዋው ካምፓስ ጀምሮ ዋው 3ኛ አመት ያለው ነው የጀመርኩት የት ዩኒቨርሲቲ ነበር አዳም ዩኒቨርሲቲ አሁን ጀመር እንችላለን የኛ ወንድማችን ማለት ነው ያቂኒቶ ነው ይሄኛው አስቱ ይሄ አዲስ አበባ ማለት ነው አስቱ አንድ ኤ ነው ይለያቸው አንድ ኤ ነው እንኳን ደህና መጣችሁ ጤና ይስጥልኝ የምትለው አቃል አጠብጣጥ ይሄ ታላቁ የኢትዮጵያ ድምጽ መጥራት እንዴ ከካሜራ ጀርባ ያለው ማይታየውስ ብሩክ ባላዶ ከባድ ሪኩዌስቶች እየመጡ ነው ሁለት ብሩክ ነው ያለው እኔ ብሩክ በሉ ነኝ እኔ ዳግም ነኝ ያ ሳውንድ ማናጀራችን ደግሞ ሌላ ብሩክ ደግሞ አለ እንደገና ሶስተኛው ብሩክ ማይታየው ሶስተኛው ብሩክ ደግሞ በዚህ ሰዓት ላይ ድምጻችንን ምን አሁን ኢንጂነር ያደርጋል ኦኬ እንደምሳሌ ማርቆ ማለት ነው አንተ ራስህን አስተውቅ ዳንኤል ማርቆስ ባላለሁኝ ምን ነገሮች በቃ ምን ነገር መጨመር ያለበት በቤተሰቦች ትንሽ ማይኩን ተጋርግለ ቀንሳለህ አዎ እንደስ ልጨምረው እንዴ ልጩ እንዴ አይ አሁን ባለደም ናቹራል ለምሳሌ ኦኬ በቤተሰቦች አምስተኛ ልጅ ነኝ 28ኛ አመቴን ከአራት ቀን በፊት ነው ያከበርኩት ዋው መልካም ቴንክ ዩ ቲክቶክ ላይ እቺ ነበር የሆነ ቪዲዮ አይ ቲንክ አዎ ብዙ ስድብም እንትንም ያው አይ ወይ ወይ ነገሮች ብለ እሺ በፊት ጀምርልኝ ልደቴ ያሁን ልደቴን ብቻ ነው በእንደዚህ መልኩ እንትን ያልኩት እንጂ ልደቴን ቀን በደንብ ማስተዋሳለሁ ውስኪ ረጨ ልደቴን ቀን ማስተዋሳለሁ ድም አክቹአሊ ለምድሮ ማስተዋሳለሁ ድም ዴይሊ ያንን ህይወት መኖር ፈልጋለሁኝና ይሁን አንድ ቀን ኤክስፔክት አድርጌ የዛን ቀን ማድረግ ምናምን ደሳይ ነው ሁኔታ ተጠረ አዲስ አመት ምናምን ሲባል ብዙ አለ ድም እንደዚህ አይነት ባሎችና ሁሌ ባል ነው ላንተ ያ ለማድረግ ሞክራለሁ ቀሱን ነው የምፈልገው መሆን የምፈልገው ስለዚህ ይሄን እንዳይለም ባል ሆኖ ግን ከዛ በኋላ የለተንም ቃል ደግሞ እንደ ባሉ ታከብሩስ ይቻላል ግን ምኑን ያህል ጨምሮ መጨመር ነው የከበደኝ አሁን ኖርማል ማሳልፈውም ቀን እንደ ባል ነው እንትን ነው የምወዳቸው ነገሮች ብዙ ጊዜ ነኝ ይጫጫታ ያለው እና ምስለማሎድ የሚፈልገው የሆነ ሰው ጋር ኮሙኒኬት አደርግ አዎ ወር ከራሴ ጋር ቁጭ ብዬ ሳሳልፍ እና ምስለሆነ ሰርፕራይዝ ለማድረግ አለመቻቸው ጓደኞች ያሉ ወደ 16 አመት አካባቢ በጓደኛት ይቆየ ዋው አምስት ጓደኞች አሉ ይሞሩ እነሱ ጋር 16 አመት ሌሎችም አሉ ግን ከነሱ ጋር አሁን ሰርፕራይዝ ለማድረግ ሲጠብቁኝ እኔ ያልመጣ ስለሚገባኝ እነሱ ጋር ይጻባይ ማውቃ አለባቸው ከታዲያ ያቃሉ ለምደውኛል ግን በቃ እነሱ ማይችሉ ይሞክራሉ ምናልባት የነሱ ላይ ስለምገኝ የነሱ ላይ አልቀርም
ስለማልቀር ግዴታ እሱንም በቃ ሲሳካላችሁ ግን በጣም ደስ ይላችኋል ካንተ የበለጠ ነው ደስ ይላችኋል እሄድና ዳግም ማውራቷን አውራት ኦ ያ ተረሳች ወይ አንድ ሳምንት ቀደም ብሎ ምናምን ሰርፕራይዝ ያደርጉ እንደዛ አትገብት አልወድም ስለምላይ ነግራችኋል አስቀድሜ አስተንገቂያም ነግራችኋል አልፈልግም እንዳጠሩኝ ምናምን ትንሽ ጓደኝነት ሪሌሽን ላይ ችግር እየመሰለኝ በዚህ ጉዳይ እንዳጠ ለሰርፕራይዝ እኮ እንዳጠሩኝ ማለት አይቻልም አይዮ ደምፋለ ብሎ የሚያቀርብ ነስ ይበስ እኮ ዝም ብለው ጠርተው እኔ ገና ሲደርስ ፊል አረጋዋለሁ እነሱ ሁኔታቸውም ያስተውቃል አክቹአሊ እኮ የሆነ ስትሰራ ምን አይሆን ያስ ሳቅሳቅ ይሉባል አይደል ሁኔታቸው ስለሚያስተውቅ እንትናል አረጋ በምንድ ነበር ሱኛ ያነሳው ቪዲዮ ሰርተህ ቲክቶክ ላይ ሰራው ቪዲዮ ላይ አካባቢ ታሳ 6 ላይ ነበር የነበረ ሶ 28 ታስ ምን ሰራው ሚል ቪዲዮ ነበር ቪዲዮ ላይ የሰራው ነበር ምን ሰራው ይስ ቁጥር ሜካኒካል ኢንጂነሪንግ የተጨረጀ አላስኩት እሱ ድረስ ያለው ህይወቴ ይሄ እኔ የሰራው ሳይሆን ኦሬዲ የተሰራ መንገድ ላይ ነኝ እንደገባሁ ነው ማሰበው ሲስተም ገባሁኝ ሜካኒካልም በጣም ፈልጌው እንደተማርኩት ነበር ማቀው አባቴ ሹፌር ነው እና ከሱ ጋር በጣም ብዙ ጊዜ ስለማሳለፍ የነበረ ሶ መኪና ሲበላሽ እሱ ነው የሚሰራው ምናምንና አብሬ ስንቀባለን ምናምን በቃ ይሄማ ውስጤ ነው ምናምን ሜካኒካል ተማርኩ ከዛ ልክ እንደወጣው ሂካሪ የሚባል የቻይኖች ካምፓኒ ጋር በልብስ ስፌት ማሽን የሚያመርቱ ወደ ኢትዮጵያ አስገባሉ ኢንስታል እናረጋለን እና ማርኬቲንጉንም እንድንሰራ እዛ ገባሁኝ ማለት ነው አንድ ሳምንት ነው የተቀጠርኩት አስተላ በቃ አልችልም ጧት የሆነ ቦታ ገብቼ ማታ መውጣት ላይፍ ስታይል አልችልም ይራሽ አንድ ቦታ መቀመጥም ብዙ ሰዓት አልችልም ሶ ቀረሁኝ ወዳደር እኔ ገባሁት የነበረው ውጤቴ አሪፍ አልነበረም እነሱ ለምናገር ዩኒቨርሲቲ ውጤቴ ግን ሶ ወዳደር ኮንፊደንስ አለኝ ሳወራ ምናምን ምላስ ላይ ጥሩ መናገር እንትናለኝና ገዛው ድድሩን አልፈ ገባሁ ሁለት ነበር ያለው ከዛ በኋላ ግን አንድ ሳምንት አል ከዛ በኋላ ወጣ ከዛ ሰርች ማድረግ ጀመረ ደሞዝም ሳበላ አልበላሁም አልነካው ሌላ ጊዜ ቢሆን አንድ ወር ይጠብቃል እንዲያው ቢያንስ አንዷን በልተ ሰጣል አንዷን በልቼ ይወጣ ነበር ግን ገንዘብ የተለማመድኩት ስድስተኛ ክፍል ላይ ሆኜ ዋው ሜክ ማድረግ ጀመርኩትኝና ቢዝነስ ጀምር ያለው ስድስተኛ ክፍል እየሰዎች ሳወራ ምን አይነት ቢዝነስ ይሉኝ የበዓል እንትኖች ላይ ችቦ ዶሮ ኩበት ሳር በደንብ ከለገዳዲ ለገጣፎ ምናምን አመጣና ጉርድ ሾላ ነው ተወልጄ ያደግኩት ሾላ ካይም ታቁት ከሆነ እዛ ሾላ ኮርስ እና በቃ አንጥቼ እዛ ከችቦ ለቸበችዋል በጣም የሚገርም ስቶሪ ነው ታዲያ እንደዚህ ነው የሥራ ቀን ነበር አንተ የሥራ ቀን ነበር ለዛ ሁሉንም ቀን ባል ምታረገው ገንዘብ ሜክስ አረግበት እንደውም በአል ነው ይሄ ማለት ነው ከዛ ከዛ ምን ተፈጠረ የትኛው ላይ ነበር እሺ ወጣ አንድ ሳምንት ተመረ አንድ ሳምንት ወጣሁን ከዛ ሶ ገንዘብ ሜክ አረግ ነበር ብያሽ አልከ እንደውም ስድስተኛ ክፍል ጀምሮ ሜክ አረጋለሁ እንደውም በጣም ተዝሚልኝ ስድስተኛ ክፍል ላይ ሆኜ 150 ብር ለሜክ ለማድረግ 11 ተኩል ምናምን ወጥቼ ዝናብ ክረምት ነው አሰ እንግዲህ ይሄ ጉዳታሽ ነው ማለት ወጣለሁ ለገዳድ ሄዳለሁ ችቦጭኝ መጣለሁ ላምበረት ነው የሚወርደው ይዛኔ ወደኛ ሰፈር ያለፈ መኪና ከላይ ግማሹን ነው ሸከማለሁ ምችለውን ያህል ሌላ ሰው አሸከማለሁ ከዛ ወደ ጉርድ ሾላ ወርዳለሁና ዝናብ የደበደበኝ ነው የሚሄደው ሶ አንድ ቀን ምን ሆንኩኝ ከታክሲ ልክ ወረድኩኝና ቃውን አውርጄ የሚሸከሙ ሰዎች በዛ ሰዓት ልሸከማሉ ዝናብ እየዘነበ ነው ሶ ብቻዬን ምንት ማለት አልችልም ወደ 150 ችቦ አካባቢ ነው ሶ ምን አደረኩ ቁጭ ብዬ አለቀስኩ ችቦ ላይ ምንም ሳይ ለምድሮ እንደዚህ በዝናብ እየተቀጠቀጥኩኝ ምናምን በቃ በጣም ደከመኝ እንትን ሆንኩኝ ከዛ ራሴ ውስጤ መለሰልኝ ኦኬ ምሳራው ኤክስፒሪንስ ለማድረግ ነው እንጂ ለገንዘቡ አይደለም ለገንዘቡ ቢሆን ኖሮ 150 ብር ሰወጣ ማዘር ልስጥህ ላይ ነበር አትይድ በቃ በዚህ በዝናብ ከመቴ ለምን ያልሰጠህ መታተርፈው ያለችኝ አልፈልግም ሄድኩኝ አትርፌ ስሰራው ማታ ምናምን አምሽቼ ተሳረገ በጣም ደስ ይለኛልና ሶ እንደዛ ያልኩኝ 9ኛ ክፍል ላይ መኪና አጥም ነበር በተለይ ቅዳሜና እሁድና ክረምት በደንብ ነው ማጥበው የወንድሜ መኪና አጥበት ነው ግን ተቆጣጣሪ ሆን ሲባል አይ አይዋጣም ተቆጣጣሪ 105 ደሞዝ ቲፖም ገንዘቡን ሳሰለው በቀን ምሰራው 150 ብር ድረስ ሰራ ነበር በቀን ይሻላል በደንብ ይሻላል እንዴ በቲፑ ብቻ እኮ አንተ እንዴ በቃ ባለ ሀብት ነበር በጣም እሱ ትምህርት ቤት ምናምን ዝቀያይር ምናምን ይኖርኩት ቤተሰብ ላይ ላይፍ ስታይላችን በጣም እንዲና እንዲል ነበርና እስከ 5ኛ ክፍል ዘርፈሽዋል ተቆጣጣሪ ምስራቅ ብር ምናምን ሲባል እስከ 5 ተማርኩኝ ከዛ 678 እንሽ ገቢ ጥሩ ነው ሲባል ሚሽን ትምህርት ቤት ካቶሊኮች ትምህርት ቤት ነው እዛ ተማርኩኝ 9ኛ ክፍል ሉሲ አካዳሚ ይባል በጣም በቃ እሱ ደግሞ በቃ ኑሯችን ስቴብል ሆነ ተብሎ
970 ብር ከፈልኝ ነበር በሶስት ወር በስማ በጣም በቃ ያጣኝ ትምህርት ቤቱም ያጣም ነው ቆይ ዛሬ 2009 ክፍል ምላቹ አሁን አመተ ምህረቱን ብጣ አድሚን ተጣጋለች 9 ማለት 2009 ክፍል 2001 አመተ ምህረት ማለት ነው ሶ 13 አመት በፊት የዛኔ ዋጋ ራሱ ምን በግራሱ 900 ብር ነው አይደል ታዲያ አይሞላም 900 ይላል አይሞላም ሁላ ነው ቅርብ ጊዜ ነው 900 ብር ነው በሪ የሰርግ ስንት 5000 ብር ነው ይገዛል እንደዚህ ገዛ ነበር አዎ ሶ ዛ ገባው በጣም በቃ ያጣም ልጅ ሆንኩኝ እዛ ግን አጥብ ነበር መኪና ይዛኝ እዛ እየተማርኩ መኪና አጥባለሁ የሚገርም አብሮኝ የሚማሩ ልጆች መኪና ላይ ሰጥተው ይመጡ ነበር ይሄ ደስ ይላል ዛው መኪና ላይ ባይጆና አይውኝና አንዳንዶቹ አይጠረጥሩም አይገምቱም አይደለም ሌላ እሱማ አይደለም ዛ ሌላ ነገር ይላል እዚህ በጣም በቃ ተቸግሬ ኑሮ ምናምን ተናርኩኝ ምናምን ኖር ነው ይመስለውና መኪና አሳጣቢው ሲመጡ እንደው አይዞ ህይወትን ትቀይራለህ አይደል ልብስ ይዘው ይመጣሉ ቲፕ የሆነ ብር ይጨምሩልኛል እኔ አቃለሁ ቤት ብቀመጥ ምንም አይጎልብኝም አቃለሁ ቤተሰቦቼ በጣም ተቸግረው አይደለም ያንንም ሰራ ለምን ነው መሰራ ግን አላቀም ነው ሰማና ጊዜ ይሄ በቃ ራሴ እንትን ማለት መለወጣለብኝ እና በሚል ሳቢ አልነበረ ፋሚሊዎች ግን እንዴት እንደዚህ ይፈቀዱልህ ላይክ እንደዚህ ፋይናንሻሊ ስቴብል ከሆኑ አንተ መስራት ያለበት ደረጃ ላይ ማስደርስ ፋይናንሻል እንትን ካላቸው ላንተ እንዲፈቀዱ ለአብዛኛው ኢትዮጵያ ፋሚሊ የሚቸግሩ ይመስለኛል ልጁን እንደዚህ ስራ ማሰራት ያ ስቴብል ስላችሁ ነገራችን ላይ በቃ ይሄ እንትን መካከለኛ ገቢ ራሱ ምናምን ምን ነው አይነት ሌቭል አይደለም ፋዘር ከባድ መኪና ተቀጥሮ ነው የሚሰራው ማዘር ቤት ነው ቤት ናት ኦኬ ሶ የተወሰነ ኪራይ ቤቶች አሉ ቤት ኪራይ እናከራያቸው ሶ ያን ኪራይ ቤት ይደረጋል ያው እንደማንኛውም ቤተሰብ ሽሮን በላለን ግን ምንድን ነበር እኔ እንትሪ ነበረው ምናልባት ዲቴል ስቶሪውን ብነግራችሁ እንትን ስለሚያደርግ ኦኬ የሆነ ወቅት ላይ አባታችን አይኑን ታመመና ምኒልክ ሆስፒታል ኦፕራሲዮን ለማድረግ ገባ አንድ አይኑ ነበር የታመመው ሶ የዛን ጊዜ ቤት ኪራይ አልነበረንም ግቢ ነበረን ቤት ኪራይ የለንም ኦኬ ሶ በሱ ገቢ ነበር የምንተዳደረው ማለት ነው ስለዚህ ልክ እሱ ኦፕራሲዮን አድርጎ አንድ አይኑን ነበር የታመመውን አይን ተተው ሌላኛውን ኦፕራሲዮን አደረጉት ነበር ከዛ ሲገባቸው እንደተሳሳቱ ሲገባቸው ይሄኛውንም ደገሙት ጋደም ሶ ሁለቱም ተሸፍኖ ወጣ ማለት ነው ሲወጣ ደነገጥን የዛኔ ነው 6ኛ ክፍል አሁን 5ኛ ክፍል ሆነ በቃ ሁላችንም ደነገጥን ቤት ውስጥ ሰው ምንድነው እሱ እንደውም የተባለ ታሰበው አንድ አይኑ ይተውሰን አንድ ሳምንት ስለ ትንሽ ቢያገግም ሸፍኖ ምናምን እንዲሰራ ካልሰራ ሰርቫይቭ አናረግ ሶ ልክ የዛች ሞመንት ላይ ምን ተደረገ ቤት ውስጥ እኔና አንድ ወንድሜ የሆነ ዘመድ ጋር እንድንሄድ አንደኛው ወንድሜ የተወሰነ ይሰራ ነበር ትልቁ ወንድማችን ይሰራል አንዱ አህታችን አረብ ሀገር ሄደች ሶ ብቻ እንደዛ ተበታተነ ኦኬ አማራጭ ለጠፋ ማለት ነው ሶ ዘመድ ጋር ሄጄ የሚኖረው የነበረው ነገር ምናምን አቋለው በጣም በቃ ደስ የማይል ነገሮች ነበር ከባድ ነው በጣም ከባድ ነገር ነበር ሶ ከዛ በኋላ ምሮ ላይ ስቲክ አድርጎ ቀረ መሰለኝ በቃ መለወጥ አለብኝ ይሄ ኑሮ በተአምር መድገም አልፈልግም ቤተሰቦቼ እንዲኖሩ አልፈልግም እኔም ያንን ህይወት ውስጥ ደግሜ መገኘት አልፈልግም ብዬ በቃ እንትን አደረኩት ማለት ነው ሶ ከዛ በኋላ ነው እነዚህ መሰራቸው ነገሮችን አለ መፍቀድም አይችሉም ነበር አክቹሊ አዎ ኑሮ ራሱ ያስገድዳል ሁለተኛ ደግሞ ባይማሩን ቤተሰቦቼ ፍሪ ናቸው ይሄ ፍሪ ሆኖ እንድናድግ ሳይሆን ሳይያስቡት ሆነ ሆኗል ይሆነ ትሬንድ ሆኗል እንዶም 6ኛ ክፍል ሆኜ ገንዘብ ለመስራት እኮ ቪዲዮ ቤት ፊልም አሳይ ነበር ተረጉም ነበር ማሳይ ያለው አልተረጉም ሳንዱች ሸጣለው በር ላይ ዘው ኦኬ ከኛ ቤት ጀርባ ነው ምንድን ያልሰራው ያልሰራሁት ነገር የለም ያልሰራሁት ነገር የለም ሳንዱች ሸጣለው ፊልም አሳያለው ምናምን 3 ሰዓት አንድ ሰዓት ቤት ስገባ አቆጣ ነበር በጣም ቀውጥ ይሆናል ሶ ምን ዘዴ መጣልኝ ገንዘቡ እንዲያመልጠኝ አልፈልግም እዛ ያለው ኢንቫይሮመንት ምናምን እንትን ብያለው ስለዚህ 3 ሰዓት ብገባ ተኝተው ይጠብቁኛል ብዬ 3 ሰዓት ጀመርኩ ኢትራሊ እንደዛ ያደረኩት ጣጣት ስነሳ ፋዘርም የለም ወደ ትምህርት ቤት ሄዳለሁ ነው እሱ ወደ ስራው ማታም ሽተት መጣ ማታም ሽ 3 ሰዓት ገባለሁ ሶ ያንን ያህል ነበር ሳያስቡት ፍሪደሙ ጠቅሞኛል ግን በዛው ልክ ሊጎዳኝ ይችል ነበር ለምን እንዳልሁ እንዳልተ ይሄ አላስፈልግ ይሆነ አው ልትበላሽ ምን ይችላል በጣም ብዙ ማለት ነው እኔ ፐርሰናሊ ነገር ምማረባቸው ነገሮች ልገባችን ነበር ግን ምን እንደመረኝ አላውቅም ምናልባት ፈጣሪ ነው እንትን ያደረገኝ ብዬ አስባለሁ ሶ ያንን መንገድ እንትን አደረኩትኝና ያልሰራሁት ነገር የለም ሶ አሁን ወደ እንትኑ እንመለስና ከ አንድ ሁለት ሳምንት ነው ሰራው ያልኳል አንድ ሳምንት ሰርተ ደሞ ሳበላኩ ወጣበት መስሪያ ቤት በኋላ ምንድን ያደረከው ከዛ በኋላ እንደወጣው ሰዎች በደንብ ኮሚኒኬት ማድረግ ጀመርኩኝ ቢዝነስ መስራት ነው ያለብኝ ብዬ አመንኩኝና ኦኬ ሶ ቢዝነስ ውስጥ በጣም የገባኝ ከዛ በኋላ ጀምሮ ከወጣው ጀምሮ ለ6 አመት ምናምን 7 አመት አካባቢ ያኛውን ሳንቆጥር ይሄ ትናንሽ ቢዝነሶችን አመላችሁ ሳንቆጥር
በነገራችን ላይ በኋላ ላይ አውራቻለሁ ምን ያህል ቢዝነሶች ከፍቼ እንደዘጋው አንድ ሰባት ከፍቼ ዘግቻለሁ እና የጠቀመኝ ምንድነው ሰዎችን ኮሙኒኬት ማድረግ ጀመርኩኝ ትልቁ ወንድሜ ቢዝነስ ማን ነው በሱ ሁሉም አቃቸው ሰዎች ኮሙኒኬት አደረኩኝ ሶ ቢዝነስ ውስጥ ገባ የገባሁት የመጀመሪያው ድለላ ኦኬ ድለላ ነው ምንም ነገር ነው ይጋ ይደወለ ሰው የለም ማለት ያው ይደላል አንተ ነው ደው አንድ ጠይቅ ይደውል አንድ ጠይቅ ራሷ አያለቀ ማለት ቢይ ይደውል አንድ ጠይቅ ካልከማ ይደውላል ሌላኛ ሰው ይጋ ቼክ ያደርጋል አለ በቃ እርግጠኛ ነኝ ከዛ ደውላለሁ ዛኛው ጋር እና ምን ሌሎች ደላሎች ጋር ምናም ኮንታክት አደርጋለሁ ሶ መሃል ላይ አገናኛቸዋለሁ ልጅ ነበርኩኝ አንዳንዶቹ ምናምን ይሸውዱኛል ስጀምር አካይ በተለይ አላቆም እንትና ነበር አራት ሰው ነን አምስት ሰው ነን ምናም ይሉኛል ሶ የሚገኝበት 20 ሺህ ብር ቢሆን ለስድስት ያካፍሉትና ግን ሁለት ሰው ምናልባት ይችላል ያለው እንት ያ ምናምን ነበር ግን በቃ ሜክ አረጋለሁ ገንዘብ ሜክ አረጋለሁ ነበር ሶ ልክ 2011 ነው 2009 ተመረኩኝ 2011 ላይ መኪና ገዝቻለሁ 2009 ተመረቀ 2011 ላይ 2011 ላይ ማለት በሁለት አመት አዎ ካሪናቱ የምትባል ወደም ብነዳጅ የምትመጥ መኪና መኪና ገዛሁኝ እሷ መኪና ሰገዛ አሁን ቀድም አሁን ከመወራሽ ኤንኤልፒ ኮንሰፕት ጋር ይሄ ቪዥዋላይዜሽን አትራክሽን እና ሚሉት ነገሮች ይሰራሉና በደንብ የተጠቀምኩበት እሱ ጋር ልንገራችሁ ስልጣና ላይ በጣም ረጅም ጊዜ 7 አመት ኦልሞስት ዩኒቨርሲቲ ጀምሮ ነው የቆየሁት ብያችኋለሁና መሞከር ፈልጋለሁ የተማርኩትን ኢምፕሊመንት ለማድረግ ይሰራል አይሰራም እና ሚለው ጥርጣሬ አይደለም ብዙ ጊዜ ይመጣል ሶ ቪዥዋላይዝ ማድረግ ይሰራል አትራክሽን ይሰራል እና ምን እሺ ተማርኩኝ በቃ 2011 መሞከር አለብኝ አልኩኝ መኪና ያስፈልገኛል ብዬ ዲዛይን አደረኩ ፎቶ ለጠፍኩ ምናምን ሳይው ፎቶውን እየላጥኩኝ ሌላ ስቀይር አንዳንዱን አፎርድ አላረግም አይ ይሄማ ይከብዳል እኮ ምን ያገዘዋለሁ ላሉ አንዳንዱን ጭማ አነሰችና በነጋታው ሌላ ስቀይር በጣም ብዙ ቀያየርኩኝ መቀያየሩ ምንድነው አስክ ቢሊቭ ሪሲቭ ነው አትራክሽን ህግ ሶ ምን ጠይቀው ጥያቄ በተቀያየረ ቁጥር ታይም አንሰጠው ለዛ ለምን ጠይቀው ጥያቄ ታይም ስለማንሰጠው ያን ነገር ይተውና ለዚህኛው ሌላ ታይም ነው ምናስጀምረው ሶ እንትናችን እናዘገየዋለን ማለት ነው ፍላጎታችን ለዛ ነው መጀመሪያው ፕሪንሲፕል ይገባል ህይወት ውስጥ ምን ፈልጋቸው ነገሮች ሴት አድርገን ካስቀመጥን በኋላ ምናልባት ሊያድግ ይችላል ግን ጊዜ መጠበቅ አለብን ያን ነገር ማሳካትም ያለበት ነው ያሳካት ሪሲቭ እስክናረግ ድረስ ሶ ያንን አስቀመጥኩኝ መጨረሻ ላይ ዲኤክስ ነገር ዝም ብዬ ለጠፍኩ እንትና ሪሊሱን አስቤ አይደለም በቃ ለገዛም ይችላል ነው ብዬ አስቀመጥኩት ሶ 20 ሺህ ብር እጄ ላይ ነበረኝ ደላላን ነግሬያለሁ መኪና ፈልጋለሁ ፈልጉልኝ ብዬ ነግሬያለሁ ሶ ሐሙስ ቀን ነው ትዝ ይለኛል ብዙ ደላሎች እና ተዋውቅ ያለው ጓደኞቼ ይሆናል ሶ እና አምነውኛል ያለው ገንዘቡ በቃ ይገዛል ሶ ሐሙስ ቀን 160 ሺህ ብር አለኝ ካሪናቱ ነጭ ነች ሰርገኛ የሰለች መኪና ነበር ከዛ ሐሙስ ቀን አሳዩኝ ገባሁኝ ነዳሁት ሰፈር ምናምን ቼክ አደረኩ ምናምን ከዛ በቃ ፊል አደረኩት ትክክለኛው ፊሊንጉ መጣልኝ ከዛ ፊት የከባድ መኪና ፊሊንግ ነው ማቀው ይፋዘር መኪናውስ ገብቼ ነው ማቀው ሶ ያንን ኤክስፒሪንስ አደርገው ሪሊ ከኔ ጋር ፊል አደረኩት እንት እንዲያረጋ አደረገ ከዛ ሐሙስ ጀምሬ ቅዳሜ እንዋዋላለን ብያቸው ሄድኩኝ 150 ሺህ ብር ተስማምቼ ከዚህ ነው ይመጣል ሩግን ይለም አላቅም በቃ ዝም ያመኝ እኔ ሄድኩት አመንኩ ሄድኩኝ ከዛ ልክ ሐሙስ ቀን አርብ ቀን አርብ ሐሙስ ምንም አልተፈጠረም አርብ ቀን እስከ ከሰዓት ምንም የለም አዲስ ነገር አርብ ከሰዓት የሆነ ስራ ተደወለልኝ የተደወለልኝ ስራ ትልቅ ብር የሚያስገኝ ስላልሆነ ትልቅ ብር ስላችሁ በወቅቱ ከነበረኝ ገቢ ትልቅ ነው 17 ሺህ ብር አካባቢ ምናምን ታገኝበታል አንድ ሲኖ ትራክ እናሻሽጣለን 00 ነው ምናምን ተብዬ ነው ሄድኩት እንትን ያልኩት አስጠላኝ ስራውን ለመስራት ምክንያቱም አይሞላልኝም በቃ ምናምን እያልኩ ግዝም ብዬ ልሄድ ብዬ ሄድኩኝ ይራቅ ይላል ምናምን እየተጉላለሁ ሄድኩኝ ከዛ ሄጄ እዛ መጀመሪያ ቀን አልተሳካም ሻጮቹ ቀሩ ገዢዎቹ ሊገዙ መጥተው ሻጮቹ ቀሩ ሆኖ አያውቅም ብዙ ጊዜ ሻጮች አይቀሩም ገዢ ነው የሚቀሩ እና ግራ ገባኝ እንዴ እንዴት ነው ጭራሽ ተፈጥሮ ማያውቅ ነገር እንዴት ይፈጠራል ይሄን ሳስብ እኔ ብዬ ግን ስቲል ማታ ገብቼ በጣም ቪዥዋላይዝ አደረግኩ የምር ፊል አደረግኩት መኪና መንዳት ቅዳሜ ጠዋት ተጠራው ሄድኩኝ አንድ ሲኖ ትራክ ገዛሉ የተባሉ ሰዎች ሶስት ገዝተው ምናምን የሆነ መሀል ላይ ቀረሰው ኖሮ ምናምን ወደ 110 ምናምን ሺህ ብር አገኘ በስማ ቅዳሜ ቀን በሶስት ቀን ውስጥ ነው ይሄ ያፕን ያደረገው እኔ ለማመን የሚከብድ ደስ ይላል በጣም እኔም አላምነውም ዘመን ነገር አሁንም ድረስ ከዛ መኪና እንግዲህ ቅዳሜ ቀን ኖረኝ በጣም እንዳሰብኩት ሳየው እንደነበረው ቤተሰቦች ገጄ ምናምን ሳሳያቸው ሰርቆ ነው ምንድነው ምናምን በጣም ብዙ ካልኩሌሽን ነው መቄት ሊያመጣ ይችላል በሶስት ቀን ውስጥ ብዙ ካልኩሌሽን ነው አይምሯቸው የተሰራ ሶ የዛን ጊዜ እሱን አቺቭ አደረግኩበት ከዛ በኋላ ቀላል ሆነ ማለት ነው ደግሞ ደስ የሚለው ማግኘት ከዛ በኋላ ላለው
ከዛ አሁን NLP visualization ምናምን መጀመሪያ ግን ተረዳው NLP ምን እንደሆነ ብናገራቸው ኦኬ ያስረዳ ጥያቄን ግን ያስወጣ ትረሳው ኦኬ NLP neuro linguistic programming ማለት ነው የአይምሮ ቋንቋ ማለት ነው የአይምሮ ቋንቋ መረዳት ማለት ኦኬ ለምሳሌ አንዳንድ ነገሮች አርገናቸው ወይም ማረግ እየፈለግን ሳናረጋቸው ብዙ ነገሮች እንቀራለን ለምሳሌ ስፖርት መስራት ብዙ ኢትዮጵያውያን የብዙዎቻችን አው ዲዛይን እናረጋለን በቃ አጥዋት ተነስቼ ምን 12 ሰዓት ሮጣለሁ እንት እናረጋለሁ እና እንላለን አንሰራውም ከዛ እንበሳጫለን ለምን አልሰራው ለምን አልሰራውት በከሳት ላይ ማማታ ላይ እንበሳጫለን ሶ ሁለት ማንነት አለን ማለት ነው ውስጣችን የሚበሳጨውና መስራት የሚፈልገው በጣም ሁለት ማንነት አለን በጣም ለምን ነው ያ የሆነው ሰው ልጅ ሶስት ነገሮች አሉት ቦዲ ማይንድ ስፒሪት ቦዲ ማይንድ ስፒሪት አሉት እነዚህ ቦዲ ማይንድ ስፒሪት አንድ ላይ አርጎ ማስኬድ ካልቻለ ሁለት ሰውነት ስሜት ይሰማል mind እስከ 8 አመታችን ድረስ ፕሮግራም እየተደረገው ነው አብዛኛው ነው የምንኖረው አሁን የኖር ነው ያለ ነው እስከ 8 አመት ድረስ ደግሞ ፖዚቲቭ ኔጌቲቭ ብሎ ያቀ mind ሁሉንም መቀበል ሁሉንም ያስገባና ኖን ነው ለሱ እንጂ ፖዚቲቭ ኔጌቲቭ አይደለም ምሳሌ በልጅነቱ መስረቅ ኖርማል ሆኖ የተነገረው ሰው 8 አመቱን ከኖረ ከዛ በኋላ ኖርማል ነው ለምን እንትና ሰረቀ ብለን እንደ መጥፎ ሰውየውን መክሰስ አንችልም ልጅነቱ ላይ በተለይ እንትን ያረጋቸው ነገሮች ሶ የ8 አመት ማንነታችን ይዘነው ነው ምናድገው 8 አመት እስከ 12 አመት ደግሞ ምን ይኖረናል ክሪቲካል ማይንድ የሚባለው ዴቨሎፕ ያደርጋል ሰብኮንሺየስ ማይንድ ውስጥ የገባውን ነገር ያመዛዘነ ለኮንሺየስ ማይንድ ያቀብላል ኦኬ ኮንሺየስ ማይንድ ከ12 እስከ 17 አመት ነው ዴቨሎፕ አድርጎ የሚጨርሰው ሶ እዛ ላይ ምንድነው የሚኖረው ዊል ፓወር ይኖራል ፍላጎት ይኖረናል ሪዝን ይኖረናል ሎጂካሊ ማሰብ እንጀምራለን ኮንሺየስ ማይንድ ላይ እስከ 12 አመት ያለችው ሰዓት ልጆች ላይ ታስተውሉታላችሁ ለምሳሌ እስከ 8 አመት ፕሮግራም ያረግነውን ነገር ልክ 9 አመት 10 አመት 11 አመት የሆኑ ልጆች በፊት የሆነ ቃምጣ ብላችሁት ማይደክመው ወደዛው ልጅ ያረግም ይወለ ነበር ጻ ልጅ 11 12 ለምን አመጣሉ ለምን አመጣሉ እንትና አይመጣም ማለት ጀመረ ዛት ክሪቲካል ማይንድ ጎረመሰ ይባላል ግን ማመዛዘን ጀመረ ጎረመሰ ይባላል ግን ማመዛዘን ጀመረ ይሰራ የነገርነውን ኤግዛክትሊ ነው እየሰራ ያለው እኛ ምን ነገረውን ደግሞ ንግግሩን አይደለም ይይዘው ማይንድ ናውን ነው የሚይዘው ስሟን ነው የሚይዘው ምን እንደማለት መስራችሁ ለምሳሌ ስለ ዝንጀሮ እንዳታስቡ አሁን ባይምሯችሁ ዝንጀሮን አስባለን ሶ እንዳታስቡ የሚላትን አያቃት the same thing ጻ ልጅም እንደዛ ነው የሚረዳው ይሄን አታድርክ ስትለው አታድርክ የሚለውን አይደለም ይሄን ነገር ነው የሚያቀው ያ ሶ ያችን ነው አይምሮ ፕሮግራም ሊያረጋ ሄደው ለምሳሌ ቀላል ፕሮግራሚንግ አሁን ኢትዮጵያ ላይ ዓለም ላይ ምን ያየው ተለ አፍሪካ ላይ ምን ያየው የጦርነቱ ምናምን ነው ቀላል ፕሮግራሚንግ ተሰራ እንደገል እንገራችሁ ልጅ ሲያድግ መጀመሪያ የሚሰጠው ምንድነው ወንድ ልጅ በተለይ ሽጉጥ ለመጫወቻው ለጣም ያበሳጨኝ ነገር እሱ ነው። ወይ ምንም ቆይ ላይ አናረገውም የውሃ ሊሆን ይችላል እኮ ግን በዛ ሰዓት ማንም ከረ ብዙም እንትኩረት አልሰጠም ግን የነገርን ያለ ነው ግደለው ግደለው እየተባለ ነው የሚያድገው so it's okay to kill ነው በቃ subconscious mind የሚያቀው መግደል ችግር የለው የሚለውን ፕሮግራም እንደሚሆን ልጁ ኮ consciously መግደል ጥሩ እንዳልሆነ ያውቃል ችግር በመጣ ሰዓት ግን ለመግደል ወደ ኋላ አይልም instantly የሆነ እርምጃ ይወስዳል ሶ ስንፈጠር የነበረችን ፕሪሚቲቭ ማይንድ የምትባል ነበረች ፍላይት ኤንድ ፋይት ሜካኒዝም ብቻ ነው ያላት ሰርቫይቭ ለማድረግ ብቻ ነው ያቺ ያለችው ብዙ ጊዜ እንስሳት ላይ እሷ ብቻ ስላለች ነው ሰርቫይቭ ለማድረግ ነው የሚያደርጉት ሶ ይሄንን ሰብኮንሺየስ ማይንድ በራሳችን መልኩ መግራት ካልቻለን ዊል ቢ አውቶ ፓይለት እንሆንና እንስሳት የሚኖሩት ኑሮት ሊትራሊ እሱኛውን እንደግመዋለን እኛ ጋር ልጅ የሚያደርገው እናወራለን ምናምን እናረጋለን ማይሆን ነገሮች እንገዳደል ታያለን ትንሽ ከእንስሳት አይለየንም አይለየንም ትልቅ ልዩነት አያመጣም አዎ ይሄ እንደሱም ኮሙኒኬት ያደርጋል መዋለዱ ምናምንም በሴም ነው ሶ የኖርን ያለ ነው አውቶ ፓይለት ከተታ አይምሯችን ውስጥ የገባው በጣም ችግሩ ደግሞ ምንድነው እንትን ላይ the science of getting rich የሚለው መጽሐፍ ላይ ምን ይላል poverty is hereditary ይላል ድህነት ይወረሳል በጣም ሶ ለምን ደም ይወረሰው ሲባል ድሃ ቤተሰብ ውስጥ ያደገ ልጅ ሰብኮንሺየስ ማይንድ ፕሮግራም ሊሆነው ድህነትን ነው ሶ ቢሰራም አያገኘው ኖርማል ስለሚሆን ሶ ሪፕሮግራም መደረግ አለበት ማለት ነው ሰብኮንሺየስ ማይንድ ደስ የሚለው ኮንሰፕት ግን ምንድነው ሪፕሮግራም መሆን ይችላል ሶ NLP ማለት NLP ማለት ያንን ሪፕሮግራም ማድረጊያ አንዱ ስኪል እንትን ነው ኦኬ ጥያቄ ይሄን ይዘዋል ወይስ አይዘዋል ኦኬ እሺ መኪናህን እንደዚህ ገዛ ሚራክለስ ሆነ መንገድ ማለት ነው ከዛ ከድለላ ወጥተህ NLP ወደ ማስተማር ወይ ኮንሰልት ወደ ማድረግ ነው የገባው ቀጥታ like ለሌላ ሰው ይሄንን ቫልዩ ሼር ላድርግ ብለ ወይስ በድለላው ይሆን ያል ግዜ ይቀጠልክ like career path ለማየት ማለት ነው ኦኬ
ስልጣና ውስጥ ስገባ ለማሰልጠን ብያል ነበር የሚገባሁት ናርባት ቲያንስ የሚባል ካምፓኒ ታውቃላችሁ ይያስባል ኦፍ ኮርስ አውቃችሁ በደም ሰርቻለሁ አንድ አራት አመት ሰርቻለሁ ቲያንስ ላይ ሴልስ ነው ኢትስ ፕሮዳክት መሸጥ ነው ግን ስልጣና አለ ውስጥ ደስ የሚለው ነገር በጣም የሚገርም ነው ስልጣናውን የተቀመኝ እኔ እነትራ ሶ ኬንያ ውስጥ ይጃል በሱ 3 ወር ከመናምን ኬንያ ሄጄ የምራምነበት ነው አሁን እሱ ስልጣናው ምናምን ምትለው እሱ ስታን ንግባበት ያው በደንብ በደንብ የሚሰጠው ፕሮዳክት ላይ ታምነበት አለ የራሴን ቴስቲሞኒ ልንገራችሁ አይ ቶች ካምፓኒ ስለሌለ አይ ፈርቷል ፒራሚድ ስኪም ነው ግን እኛም ይመስለን ፒራሚድ ስኪም ማለት ምንድነው ፒራሚድ ስኪም ማለት እኮ ከላይ ያሉት ብቻ ይጠቀማሉ ከዛ ከታች ብዙ ሰዎች አሉ ዝም ብሎ ምትረፈረፉ ፒራሚድ ስኪም ማለት እሱ አይደለም ኮንሰፕቱ እስኪ ፒራሚድ ስኪም ማለት there is no product ገንዘብ ይጋዘር ይደረግና ይሰበሰብና ያ ገንዘብ ይከፋፈላል ነው ኮንሰፕቱ ግን ፒራሚድ ስኪም there is no product የሚለው ነው ዳይሬክት ሴሊንግ እና ግን it's just a የሆነ ፕሮዳክቱ ሴል የሚያደርገውን ፕሮሚስ የሚያደርገውን ነገር አያገኝም ሰው ፕሮሚስ ኳ አያደርግም ካምፓኒው ፕሮሚስ አያደርግም ዳይሬክት ሴሊንግ ኢንዱስትሪዎች ምን መሰለህ ዲዚ ኢት ኮይትስ ቱ ስኬቺ ግን አይደለም ኖ ከይሮና ኮምፒውተር ኖ በኋላ ላይ እንመለስ ፒራሚድ ስኪም አይደለም እያልክ ነው ቲያንስ ከዛ በኋላ ላይክ ማአት ፒራሚድ ስኪሞች አሁን ላይ ኢትዮጵያ ውስጥ ዳይሬክት ሴሊንግ ካምፓኒዎች ብዙ አሉ ኢቨን ኮርሱላ በዛ በልኩ የሚሸጡ አሉ ሰው በሰው አላማው ሽያጭን ማልቲ ሌቭል ማርኬቲንግ ባሎ ስትራቴጂ ነው እንደዛ ብለህ ሪኔም አድርገው ግን እኔ ፒራሚድ ስኪምን ስረዳው ማለት ነው የሆነ ሰው መጥቶ እሺ እንደዚህ የሚገርም ኮርስ አለ ወይም ደግሞ የሚገርም የሆነ የሚሸጥ መድኃኒት አለ እና አምስት ሰው ይዘና ከዛ በኋላ እነሱን ስታመጣ ኮሚሽን ከተባልኩ አውቶማቲካሊ የኔ ፕሮግራሚንግ this is a pyramid scheme ነው የሚለኝ that is an error ትክክል ነህ እኮ አሁን ያልከው ትክክለኛ አካሄድ ነው እኔም ማልቀበለው አካሄድ እሱ ነው ኦኬ ኢትዮጵያ ውስጥም ያንን ቫይብ የፈጠረው ይሄኛው ሳይመስለኝ ኢትዮጵያ ውስጥማን get rich quick schemes በጣም ይሰራሉ ከያቱም ይሰራሉ ፒራሚድ ስኪም ብቻ ነው ሀብታም ሆን ይፈልጋል ፖንዚ ስኪም ይባል ምሳሌ አለ አላ ፖንዚ ስኪም እሱን ማንጠራም አሁን ተበደረ አሁን ኢትዮጵያ ውስጥ ከዛ ለሌላው ሰው መክፈል ማለት ነው ትላልቅ ድርጅቶች ያደርጉታል አንዳንድ ሺህ ብር ከአንድ ሚሊዮን ዝብ ሰብስበህ የሆነ ካምፓኒ ታቋቁማለህ ለሰዎቹ ከ10 አመት በኋላ መስመለሰላችሁ እሱም ቶ ለምሳሌ አይ ፖንዚ ስኪም ለማለት ይከብዳል እንደ ኢንቨስትመንት ያውሱ ኢትስ ፖንዚ ስኪም እነሱ ኢንቨስቶፒዲያ ላይ ገብተህ ብታያቸው እነዚህ እንትኖች ፖንዚ ስኪም ነው የሚላቸው ምኑ መሰለህ እነዚህ 1000 ብር የከፈሉት ሰዎች ገንዘባቸውን ለመመለስም ይሁን እንደ 1 ሼር ሆልደር ለመታየት በጣም አናሳ ገንዘብ ነው አሴ ሼር ሆልደር ነው ማለት ሼር ራሱ የሚባለው ነገር ኮንሰፕት ራሱ ኢትዮጵያ ውስጥ አሁን ካፒታል ማርኬት እየገባ ነው ካፒታል ማርኬት ሲገባ ትክክለኛው የሼር ኮንሰፕት ይመጣል እንጂ እስካሁን ያለው ሼር አይደለም ለምሳሌ ሀበሻ ቢራ ካምፓኒ ገዙ ሰዎች 30 ሺህ ብር 20 ሺህ ብር ኢንቨስት አድርገው ገዙ የዛሬ ስንት አመት ነው ሀበሻ ቢራ እስካሁን አላገኙም ዲቪደንድ ይላቸው ያገኙም 2000 3000 ብር የሚያገኙ አው ማርኬቲንግ ላይ በጣም እያጠፋ ነው የሚሉት እነሱ ሀበሻ ቢራ ማርኬቲንግ ብቻ ሳይሆን ኢንተርናሽናል የሚሆነ ነው ግን አሁን ምንድነው ካፒታል ማርኬት ሲመጣ ምን ያደርጋዋል መሰለህ ዴይሊ ሼርህን ማንቀሳቀስ እንድትችል ያደርጋዋል ኦኬ ዛሬ ገዛ አሁን ለምሳሌ ፌስቡክን ሼር ዛሬ ጋር አሁን ገዝቼ ሳምንት ብሸጣው ሶ ጨምሬ እንት ማለት ይችላል ስቶክ ማርኬት ማለት ነው ኢትዮጵያ ውስጥ አሁን እየመጣ ያለው ሶ እነዛንም ኮንሰፕቶች ከምን አንጻር መሰለህ ፕሮዳክቱን እኔ ሱቅ ከፍቼ እዚህ ጋር መሸጥ እችላለሁ ራሱን ፕሮዳክት ግን እዚህ ስሸጥ አንደኛ ምን ይፈጠራል ፎርጂድ ሜክ ያደርጋል ሰው ከዚህ አውጥቶ ፎርጂድ መስራት ይችላል አንዷን የኔን ፕሮዳክት ካገኘህ ፎርጂድ ትሰራታለህ ሶ ፐርሰናሊ ግን ለከስተመሩ ከሸጥኩት መሀል ላይ የሚያገኘው አካል የለም አሁን ግን ወደዛኛው እንመለስ አረፍ አይ ስትግሬ ወደዛኛው ወደ ተቀበልኩ አሪፍ ነው ቲያንስን ምናምን ራስ ኦፒኒየን ነው ማለት ነው ያ እሱ ላይ ኦልሞስት ወደ 4 አመት አካባቢ ምናምን ቆየሁኝ ሶ ኬንያ ሄጄ ነበር 3 ወር ከ15 ቀን አካባቢ ኬንያ ሄጄ ሰርቻለሁ ስልጣና ማሰለጥን ነበር ምናምን ሶ ከዛ በኋላ መጣ 4 ዜር ላይ ያለው አፓርትመንት ላይ ሆኜ ነው ወደዛ ሄድኩትኝ ኬንያ ሶ ደርሼ ስመለስ በቃ ኤኒ ቢዝነስ ደሞ ልሽ እንት ማለት ጀመርኩ በመሃል ምን ተፈጠረ ልክ መኪና ከገዛው በኋላ ኮንስትራክሽን ጀመርኩኝ 10 ተደራጅተን ጀመርን 300 ሜትር ነው ተሰጠን ምናምን ሰቤዝ ወርክ ነው እኔ ሜካኒካል ኢንጂነሪንግ ጨረስኩትኝ አይገናኝ ከኔ ጋር 15 ቀን የተማርኩትኝ ኮንስትራክሽን ትንሽ አንብቤ ግን ለመረዳት ሞክራለሁኝና ሶ 80 ሺህ ብር ከሰርኩ ማኔጀር ነበር ያለ ነው የገባህበት አልደገምኩም ከዛ ሌላ ስራ ከተወ ላይ ታተርፍ ይሆናል የሚቀጥለው ላይ ወቅቱም ነበር ክረምት ላይ ነው የሰጡንና ይሄ ብላክ ኮተን የሚባል ጥቁር አፈር ነው ይሰምጣል ምናምንና
ያልገባችን ኮንሰፕት ምን ነበርች? ይፈልገ ቢሰምት እኛ እየጨመርን መስራት የለብንም ለካ ባለው ላይ ያለጫን ለቀባቀባ አርጎ ማለት ነው። ሊትራሊ እንደዛ ነው የተባለው። ሊትራሊ እንደዛ ነው የተባለው። ወደ 50 ሳንቲም የሚሆን ገረጋንቲ ሞላንና የተባለው 30 ሳንቲም ነው። 50 ሳንቲም ባይሞላ ኖሮ መሬቱ ሌቭል አይመጣም። ኦኬ። ሶ ለምን ሞላችሁ የኛ ጥፋት አይደለም ተባለ። የ20 ሳንቲም 300 ሜትር ከሰርናት ማለት ነው። ሶ ገብቶኝ የሆነ ትምህርት ተመረው ተዋን ኮንስትራክሽን ላይ። መኪና ሸጬ ከፈልኩ ማለት ነው። የገዛው ምን ያህል ጊዜ ቆየች? እጅ ለቢያንስ አመት አመት አካባቢ አሪፍ ጊዜ ዘነጣ አመት ነዳጅ በደንብ ስለምትበላይ ነበር። አዎ ካሪናት ነው በጣም በጣም ስለተማረኩባት መሰለኝ ሄደች። ሶ ሷጀትኩኝ እንደ አዲስ ኖሮ ከዜሮ ተጀመረ ማለት ነው። ገቢ ተራርገን ጀመረ። እሱ ብቻ ለማፕን ያደረገው ሆነ 28000 ብር አካባቢ ሚሞሪ አጥቼ ነበረ። እሱ ሚሞሪ ሰው ሰጠው ወሰዱት። ወይ ሰምቲ ብሩም ከሰርኩ ማለት ነው። ይዛኔ በዛው ታይም ሶ ምንድነው የገባኝ መስላችሁ? ልክ ኤንኤልፒ ኮንሰፕትን ሶስት ሂፕኖቴራፒ እና ኤንኤልፒ ላይ ሁለቱም የሚያገናኛቸው አንዱ ሐሳብ ምንድነው? ሳቦታጅ የሚባል ነገር አለ። ሳቦታጅ ያረክ ነበር። አባቴ መኪና ይሆን ሳለ ገዛና ከአንድ ጓደኛው ጋር ሆኖ አንድ አመት እና አካባቢ እንትን ያደረጉት መኪናዋ በቃ ልትሆን አልቻለችም። ሸጡት እና ከስረው ወጡ። ሶ በልጅነት የኔ የሚሆነው ሜንታሊቲ ላይ ልናድግ ልንለወጥ ነው ምናም ለቃታም ልንሆን ነው የሚል ሜንታሊቲ ላይ እንደዚህ አይነት ነገር አፕን ሲያደርግ ሳቦታጅ ይባላል። በኮንሰፕቱ ማይንድ ላይ ይቀመጣል እንደዚህ አይነት ሐሳቦች። ሶ እኔ ላይም ያለማላቀው ግን ፕሮግራሚንግ ነበር። ሶ ሳቦታጅ አደረጋት ማለት ነው። ሪጀክት አደረገው ራሱ እንትን። ሶ ከእንደገና መስራት አለብኝ ማይንዴ እንደ አዲስ ቁጭ ብዬ ፕሮግራምድ ማድረግ አለብኝ። ዲቴል እንትኑን ነግራችኋለሁ። አይ እንዴት ፕሮግራም እንዳረከው እንትን መንገድ ያ ሶ ቀድሜ ጠየቀኝ ጥያቄ ውስጥ ከዛ በኋላ የገባሁትኝ ተመሳሳይ ቢዝነስ ውስጥ መልሼ የገባሁ። ከዛ ግን ምን ሆንኩኝ? ሰዎች ኮሚኒኬት አደርጋለሁ ቢዝነስ የመጀመሪያው ሐሳብ ሰዎች መተዋወቅ ነው። ሶ ብራም መተዋወቅ ነበርና ምናምን በጣም አሪፍ ሆኖ የተሰራችው። ከዛ ግን ምን ሆነ? ከራሴ ጋር መጋጨት ጀመርኩ። መጣጥ ቤት ፍቺ ከዛ እህቴ እንድትሰራ አደረኩኝ። ማታ ጸብ ነው የምትነግረኝ ሁሌ መጣ። ሶ አይሄድም በቃ ከፐርሰናሊቲ ጋር ከዛ መጥቼ ቤተ ክርስቲያን ልጅ ደግሞ እንትልል ማለት ነው። በዛ ጣፋው ነው ይቅርታ። ሶ ዘግቼ ወጣሁ ከዛ በኋላ እንትን ከፈትኩኝ ህጻናት ልብስ ቤት። ህጻናት ልብስ ቤት ከፈትኩኝ። እሱን ልብስ ቤት ስከፍት ትንሽ ግራም ያጋባው እንዴት ቢዝነስ የዛኔ እየገባኝ ነው ገና እየገባኝ ነው እየመጣ የነበረው ቢዝነስ ልጅቷ ልትዘጋ እዛው ላይ ነው የገዛኋት ቤቱን እቃውን ገዝቼ እዛው ተከራየ። ሶ ለምን ደግሞ ትዘጋው የሚለው ማሰብ ነበረብኝ። የዘጋች አንተ እንዲገባበት አዲክት ዶኝ ይመስለኛል ቢዝነስ ላይ አዲክሽን ራሱ ያመጣ ይመስለኛል። ቢዝነስ መስራትም ስታስብ የሆነ ነገር መክፈት መዝጋት አዲክሽን ይመስለኛል። ከፈትኩ ከዛ 30,000 ብር ምናምን አካባቢ ነው ዩኒቨርስቲ ያደረግኩበት። ሁለት ጊዜ ትከፍለኛል ስትለኝም ደስ አለኝ መሰለኝ በቃ ከፈትኩኝ። እሱኛውንም ከሰርኩ ለማለት ይከብደኛል። አልከፈትኩትም ረጅም ጊዜ ሳልከፍተው ቀርቶ ነው ራሱ ሰዓት የከሰረ ቤት ክራይ ብቻ ሆነ። እኔ ቆሜ ልሸጥ አልችልም። ሰው መቀጠር ከሆነ ደግሞ ሌላ ቦታ ነበር የምትሰራው አንተ። እኔ አንድ ቦታ መሆን አልችልም በባህሪ በቃና ስራ ባይኖረኝ እንኳን እዛ ሰው ቀጥረ ደግሞ ወጪው በጣም ይበዛባል። ወጪውም ነው ሁለተኛ ሲገባኝ ለካ ማታ ማታ እየመጣሁ ያን ንቃ መቁጠር አለብኝ። አዎ የሚሸጠውን ንቃ እንግዲህ አንድ ካልሲ ስቆጥር ማሰብ ይሄን አላሰብኩም ነበር። አላሰብኩም ነው ለሳለ እቃው ጉድል ሲል ነው የታወቀኝ። ገንዘብ ተቀብያለሁ የምር ሁሉንም ሂሳብ ተቀብዬ ይሁን አይሁንም አላወቅኩም። ጉድል ሲል ያ ይሄ ነገር በቃ ብዬ ሰብስቤ ስቲል አሁን ድረስ በሻንጣ አለ በነገራችን ላይ ዋው ተቀምጦ። ከዛ ሁለተኛ ላይ እርጎ ቤት ከፈትኩኝ። እርጎ አምባሻ አለው ብሎ ሙሉ አምባሻ አለው ብራ በቃ አሪፍ ነገር እሱ በጣም አሪፍ ነገር ነው ተበና አሪፍ ይመስላል በጣም አሪፍ በጣም አባጣላ። ከዛ እርጎ ቤት በፊት ምን ሆነ መሰላችሁ? ዱባይ ከወንድሜ ያስመጪ ነውና ዱባይ መሄድ እድል አገኘሁ። ዱባይ መሄድ እድል ሳገኝ ምንድነው የመጀመሪያ የጠየቅኩት ጥያቄ መኪና በጣም ርካሽ የሚባለው መኪና ጫንልኝ እኔ በአንድ አመት ውስጥ ምናምን እከፍላለሁ። እዚህ ልሸጠው ነበር ያሰብኩት አለ ሰራባት በቃ መጥቼ ሰራባት ሶ በአንድ አመት እከፍላለሁ ስለው ባይ አሁን ሁሉ 100,000 ብር ካላመጣህ አልሰጠህም አለ። ሶ 100,000 ብር እንዴት ነው የማገኘው? ልክ ከዱባይ እኔ ቀድሜው ተመለስኩኝ። ልክ እንደ ተመለስኩኝ የመጀመሪያ ስራዬ 100,000 ብር የማገኝበትን መንገድ ዲዛይን ማድረግ ከዜሮ ነው እኮ ምንም የለኝም። ይዘሳል ሶ ቁጭ ብዬ የመጀመሪያ ያደረግኩት ምንድን ነው
ከዛ የመጀመሪያው ትሪፕ ላይ ሳይደርሽ ሲመለስ ሰው ነው ቲኬት የከፈለልኝ ማርቲ ተባላለች በጣም ወዳት እህቴ ማለት ናችና እሷ ከፈለችልኝ ስመጣ ወደ 40 ሺህ ብር አካባቢ ትርፋ ትርፊያለሁ አጠቃላይ ትራንስፖርት ወጪ የለብኝምና ሙሉውን ያመጣውስም ስለሸጥኩ ሰው 40 ሺህ ብር ከዛ ምን ይቀረኛል 60 ሺህ ብር አካባቢ ይቀርብኛል ያ ሰው መልሼ እሷ ጋር ደውልኩኝ ማስቸገር የነበረብኝ እሷ ነበር ስደውላት እንዴ ትኬት ከፈይ ነው አይደለም ለዛ ጋር እንኳን እቁብ ሰብስብልኝ አልኳት ኦኬ ማዘር በዚህ በጣም ኤክስፐርት ነች እቁብ ላይ ሆነ ቃል መግዛት ተታስብ እቁብ ተሰበስባለች ከዛ ይሁን ቃል ይገዛል ከዛ በኋላ ትናንሽ ብር ስለምትከፍል ሁለት አመትም ትከፈለው ችግር የለም ነው ሰው ያቺን ይዤ እቁብ ሰብስብልኝ አልኳት እንዴ ምን ችግር አላለች ሰው 10 ሺህ ብር ከስድስት ሰው እንዲሰባሰብ የመጀመሪያውንም ወር እሷ ነች ጣለችልኝ ይሄለኝ ሰው ከስድስት ሰው ተሰባሰበ መኪናዋ ባንድ ወር ውስጥ መጣች 100 ሺህ ብር እጄ ላይ ሞላ ማለት ነው ሰው 100 ሺህ ብር አስገባሁለት መኪናዋ መጣች ከየነ ጉምሩክ ምናምንም ጨርሶ 100 ሺህ ብር አይ ከዛ በኋላ ዳደረብኝ ሆነ ብር ነበርብኝ ከዛ በኋላ ግን ያው ያችን እንግዲህ ወንድምነቱ ለመቼ ነው እንትን አደረኩ ያ 60 ሺህ ብር 70 ሺህ ብር አካባቢ አስጀመረ ቃል የሚሆን ነበር ሶሱ ተሟላ ልክ እንደመጣ ቀውጥሬ መስራት ጀመርኩኝ ማልሰራው አይነት ስራ አይነት የለም ምንም ልጅ ተማሪው ሰርቪስ አመላልሳለሁ ምናምን ሱዙኪ ኤቭሪ ነች መኪናዋ ኦኬ ሶስ ሳመላልስ ማዘልም ካለብኝ አዝላለሁ ልጆች በደንብ ነው መስራው ከሰራው እስከ ጥክ አንዳንዴ ሰዎች ኦፌንድ ይሆናሉ እንደዚህ አይነት ነገሮች ላይ ጓደኞቼም ላይ ይገጥመኛልና በጣም ያብታም ትላቸው ሰዎች ልጆችን ስታመላልስ እንደ አረዳደህ ነው የምትረዳው እየቀበጡ ምናምን አንተን ቀርገው ይስማህ ይችላል ሂዝ አውት ድራይቨር ናም ሲሉ ኦፌንድ የሚሆን ሰው አለ ያሳን ዴ ድራይቨር ኮኒ ሹፌራቸው ነኝ ከዛ ግን ፋሚሊ አርጋቸው ቤተሰብ አርጋቸው እንዲወዱ አሲ ብራዘር ምናምን እንዲያረጉ ማየት አዎ ሶ ያነሰ ሰራ በደንብ ሜክ አረኩበት እቁቤንም ከፍ እየጨረስኩኝ ማለት ነው በዛ ሶ አንድ አመት ምናምን አካባቢ ውስጥ መኪናዋን 100 ሺህ ብሩን እንትን አድርጌ ጨረስኩ ማለት ዋው ራይድ አልነበረም ያን አልነበረም ስንት አመት ምረት ላይ ማለት ነው 28 ብቻ አለ ጨምር ጨምር 11 ታውስሰራ 2011 ጨምር 11 ኮና አሁን ኮና ቅርብ 14 አሁን 3 አመት በፊት ነበር ራይድ 3 አመት በፊት አው ነበር እንዴ 3-4 አመት ነበር ነበር አው ሰርጀሪ ያለ አሁንም ራይድ ገብታለሽ መኪናው ግን አልሰራባትም ኦኬ ያኛው ስራ ለወደው የሚሆነ እንጃ ብቻ በራሴ ስኬጁል ነው መስራት እንፈልገው የሆነ ያነሳው ምናምን ማንሳት ባለብኝ ራሴን እንጠቀማት ግን አሁን ፐርሰናል ለራሴ ነው ወደ ቢሮ ስገባ ምናምን ተማርከባል ያው ማከራየት እንችላለን እኮ መኪና ትችላለህ ግን ያው ቢሮ መሄጃ መምጫ ምናምን ለራሴ ተጠቅመው እንደዚህ ወይም ወደ ቢሮ ምናምን ስትሄድ እየጫንክ የነዳጅን ትችላለህ ነዳጅ 31 ብር ገብቷል አስቤ ነበር ሳይው ግን እኔ እንጃ ጧት ጧት ደስ ይለኛል ማሰብ ነው ማለት ነው ያለው አይደለም በቂ ገቢ ነው ማሰብ ፈልጋ ጧት ጧት ደስ ምትለኝ ሰዓት ከራሴ ጋር ብቻ ይጸጥማል ነገር ነው ሬዲዮ ማከፍተው አልገፍትም ሬዲዮ ጥራሽ አልወድም አይደል ቲቪም የለኝም አልገፍትም ቲቪ ይሄ ትሬንድ ሆኗል አሁን በጣም ብዙ ቲቪ የለውም አዎ ለራሱ ሌላ ፕሮግራሚንግ ነው ግን የሚገርም ያንተ ስኬጁል ውስጥ አትሆንም በእነሱ ስኬጁል ነው የምትሆን የሆነ ፕሮግራም ስታይ ትከፍታለህ ምናምን ማለት ነው የምትከታተለው ፊልም ምናምን የለም ሜቢ በላፕቶፕ ነው የምታየው ማለት ነው አዎ ፊልም አይተከፈልኩ በላፕቶፕ አያለሁ አዎ አጋጣሚ ሆነ ፊልም ማሁን ተራርቅ ያለው አንድ አመት አካባቢ ፊልም አይታጣቀ ይሄ ቢዚ ሆኜ ምናምን ሳይሆን ፊልም ይባላል እንትኑ ራሱ ለጣፋኝ ሐሳቡ ሆነ ፊልሙ መታየው ሆነ ነገር ቫልዩ አድም ያደርግ ነገር ሲሆን አሙ የለም አብሮ በፊት ሚኖር አይነት ፊሊንግ እየጠፋ ይመጣል ብዙ ጊዜ አሁን ለክ አሁን እኛም አይ ቲንክ በጣም ፊልም እየቀነሰ ነው ላይክ በፊት ስፔሲፊክ የሆነ ፊልም በጣም በቃ አንተ የምትፈልገው አይነት ቴስት ካልሆነ ዝም ብለ ቁጭ ላይ ያገኘው ፊልም ከዛ ማየት ይችላል ስፔሻሊ አሁን ኢንተርኔት ባለበት ዘመን አስበው ዩ ሃቭ አክሰስ አለ ከሆነ ማየት ይችላል ስቲል ግን አታይም ምክንያቱም የሆነ ፊልሞቹ እየተበላሹ መጥተው ነው ወይስ አንተ ኢቮልቭ አድርገህ ነው ያንተ ቴስት እየተሻሻለ ነው ይመስለኛል ይመስለኛል ምክንያቱም አሁንም ቢሆኑ ፊልሞች በጣም ይታያል ሳይታዩ መቼም ገበያ ላይ ወጡ ያዋጣ አይ ኖ ብዙ ሰው የሚቃወሙ ግን በጣም አልስማማም ፊልም የሚባለውን ራሱ ሐሳብ እና አሉ ቫልዩብል የሆኑ ፊልሞች አሉ ለምሳሌ አሁን በዚህ ሰዓት በጣም ይወራለት ፊልም ሰው ሲያወራ መስማው ይሄ ስኩድ ጌም የሚባለው ምንድነው ውስጡ ያለው ኮንሰፕት ያ ራትሪስ ነው የሆነ ግድያ ምናምን ዘረፋ ነገር አይ ዲፐር ሚኒንግ አለ አሁን እሱ አይቷል አላየሁት ግን ለተመ ነገር እንትሩን ሳይሆን ብዙ ሰው ሲያወራኝ የሚያወሩት እንትን ስለማይመቸኝ ገና እንዲያወሩልኝ ራሱ ያዩበት ኮንሰፕት ሰርፌስ ከላይ ካየኸው ያው መገዳደል ሰው የሆነ ሀብታም ሰው ያለና በደሃው ላይ ገንዘብ እየቀለደ ነው ምናምን ይጫወታል በላይፋቸው እየቀለደ ነው ግን ዲፐር ሚኒንግን ስታየው ኢትስ ላይክ ስለ
ካፒታሊዝም ነው የሚያወራው እና ከላይ ያሉ በጣም at the top like cream ላይ ያሉት the 1% of the 1% አብዛኛው 99% ምናምን percentun ህዝብ ለገንዘብ ምን ያህል ላይፋቸውን ኮንትሮል እንደሚያደርጉት ነው የሚያሳየው basically one ሐሳቡ ያው ያንን ግን ዴሊቨሪ ተደረገበት መንገድ ግን chaos ምናምን ነገር አሉ አብሩት ዴሊቨሪ ስለዚህ እንደዛ ነው ኮል ሁሉም ሰው ላይፍ ውስጥ አሁን 99% ውስጥ ቢገባ ያንን ህይወት ይባሰ ሚኖር ይኖራል ግን በፊልም ለሞ አቅርቦ ለማሳየት እንዲመች በእንደዛ የሆነ በጣም ድራማቲክ የሆነና የሆነ ቫዮለንስ በበዛበት መልኩ ነው ያሳዩት ግን በጣም ሚኒንግ አለው ምልት ነበር አንተ ግን ያ ፊልም ላይ አሁን የሚነገሩት ነገሮች ለምሳሌ አሁንም ያላችሁት ኮንሰፕት በራሱ ለምሳሌ ሀብታም ሲባል ምንስለው ሆነ ምንስለው ስለ አላለም ያንን ስለ የሰጡን ፊልሞች ናቸው በተለይ ኢትዮጵያ ፊልሞች በጣም ከባድ ስለ አው ይሄስ በጣም ያበሳጭኛል በጣም ከባድ ስለ ደሃ ሲባልም የሰጡ ስለ ደሃ ሲባል ደስታ ያለበት ሆነ በቃ የተጫወቱት ፍቅር ያለበት ቤት ምናምን ነው ሀብት ሲባል ደግሞ ቢሆን በኮንትሮባንድ የተገኘ ምናምን ሰው ምጣላ በሰው ድሩይ ነው ከዛ መጨረሻ ላይ ደሃው ጋር ነው ሄደው የሚኖሩት ደግሞ ልጆቹ ደሃው ቤት በቃ ያኛውን አጋጣሚ ያዘኛይ ነው አይ ራስ ፊልም ሲሰሩት ፕሮግራሚንግ አንድ ቶን ልትወድ እኮ ነው ገብቷል ሳታስበው ደሃ ቤት ነው ፍቅር ያለው ሀብታሙ ለሚበሳጭ ከሆነ ሳታስበው ወደ ድህነቱ ትሄዳለህ ለቀሪ ኢንቫይት ተደርጎ ይድና ጠረጴዛው ሙሉ ምግብ ነው ምናምን ይደምማል እንግዲህ ከዛ ግን ሀዘን ላይ ናቸው ከባድ ፕሮግራሚንግ በጣም ከባድ አክቹአሊ አይፈረድባችሁ አያቁትም አነሱም ያኛውን ቤት እኮ አይ እውነታውም ስለሆነ ነው አንድ ፊልም ኢትዮጵያ ውስጥ ሜክ ተደርጎ ስንት ብር ነው የሚያገኙት? Hundreds of thousands. Maybe million ላይ ይገባ ይመስላል. ትልቅ ገንዘብ ትልቅ ፊልም ነው ኮንሰ የሚያገኙት. አዎ አይደለም. ትልቁ እንግዲህ እኔ ሰማሁት ቅርብ ጊዜ 2 ሚሊዮን ነው. አትርፎ ነው? ሬቨኒው ነው? ትርፊውን ምን ይሁን አላውቅም. ግን በትርፍ ራሱ ቢሆን 2 ሚሊዮን ብር ለፕሮዳክሽን ትልቅ አክተሮች ምናምን 50 ሺህ 100 ሺህ ይከፈላል. ትንሽ ነው ብዙ አይደለም. ያገር አረ ብዙ አይደለም. ለሚሊዮን ካተረፉ አሪፍ ነው. አው በጣም ለሚሊየን ተቀብር እነሱም ስለማያውቁት ሊሆን ይችላል እንደዛ ፖርት ነው ያለው ምደው የማያውቁት ሀገር አይናፍቅም ነው ይባላል ማታቀውን ዓለም እኮ አታወራም ያልኖርከው ነገር ስታወራውም እኮ አታሳምረውም ፌክ ነው ይመስልብህ ሶ አማራጭ የላቸውም አርቲስቶቻችንን እንኳን ማየት ይችላል ፊልም የምር የሚቀይር የሆነ ሀብታም ኑሮ የሚኖሩ ሰዎች ቢሆን ኖሮ ይሁን አርቲስት ሲታመም ሁሌ እንትና አይኖርም ነበር ሁልጊዜ ለማናና አይ ያ ለያውጣም ነበር ሚዲያ ለያውጣም ነበር አይፈልጉትም እነሱ ፈልጉት አይደለም ሊታወቅም አይፈልጉም አዎ ልደት ያከብሩ ብቻ እኛ የሚገባን አንድ ፊልም አክተር 10 ፊልም ላይ ሲሰራ በቃ አንደኛው ታማው ነው የሚመስለው ሰው አለ ግን 10 ፊልም ላይ ሰርቶ ኢቭን መኪና መግዛት በጣም ከባድ ነገር ነው ቤት ተከራይቶ ለሚኖርስ ኑሮ ራሱ በጣም ወንዶቹ ይከብዳል ሴቶቹ ለጠፍና እነሱ ግን የሆነ ያን አልኩት ትሪቪያ ሪም ከደሙ ለጻሪ ሪም ካዩት ላይ ነው ያወራው ሰው አው ወንዶቹም እኮ እንደዛ እየለመዱ ነው ይባላል ቶሱ ይባላል ለጠፍ ምናምን አዛን ሬንጅ ሮቨር ይሰጣቸዋል ያ እና ወደ ማይንድ ሴቱ ሲያ ወደ ማይንድ ሴቱ ላይ ስንመጣ ቅድም ፊልሙን ያልኩህም እያንዳንዳችሁ ምናደርጋችሁ ነገሮች ፕሮግራሚንግ ሙዚቃዎቻችን ፕሮግራሚንግ ናቸው በነገራችን ላይ የፍቅር ፊልም ተብሎ የምር የፍቅር ፊልም ካልን የምንቆጥረው በጣም በጣት ነው የሚቆጠረው የፍቅር ፊልም አይባልም ስለመጣላት የሚያወራ ስለመከዳዳት የሚያወራ ዘፈን ነው ሁሌ አዎ የፍቅር ፊልም አይደለም ያንን ዘፈኑን እኮ ሰውየው ሙዚቃውን የሰራው እኮ እዛ ሞመንት ላይ ያለ ሰው እንዲሰማው ነው አዎ ሜቢ እሱም እዛ ሞመንት ላይ ሆኖ ነው ያንን የሰማው ሊሆን ይችላል ወይ ጸሐፊው ወይ ገጣሚ ይሆናል ያንን ሞመንት ላይ የነበረው ልክ ነው ሰው ያንን ይዘፍኑታል ከዘፈኑት በኋላ እኛ ጋር ይመጣል እኛ ደግሞ እንደ አንድ ህይወት ክፍል ሌላ ፍሪኩዌንሲ ሊሆን ተሰማዋል በቃ ከዛ እሱን እንደጋግመዋል ሶ ፕሮግራሚንጉ ሄሪዲተሪ ነው ቅድም ሳይንስ ኦፍ ጌቲንግ ሪች ላይ ፖቨርቲ ሄሪዲተሪ ነው ሲል ቤተሰብ ብቻ አይደለም ኢንቫይሮንመንቱ በራሱ እንደ ሀገርም ኢንቫይሮንመንቱ በራሱ የሚያድግ ሰው ከመሃል አንድ ሰው ለመውጣት በጣም ይታገላል አንድ ሰው ሀብታም ሆኖ መውጣት ይባል ሀብታም ሲባል ያለው ሜንታሊቲም ነው ሀብታም ሲባል ሰው ሀብት አይደለም ዋናው ኮሜንት አሰርቶ ነው ኮሜንት ላይ ምን ደርሶኛል መሰለኝ አሁን የልደት የለቀኩት ላይ ይሄን አጭዋ እኔ ለመናገር የፈለኩት እውነት ለመናገር ይሄን አድርግ ያለው ለማለት አይደለም እናገረው ግን የሆነ ሰው ጋር ደርሶ ኦኬ ምን ያረኩ ነው የሚል ጥያቄ የሆነ ሰው ላይ ያሳርፋል ብዬ አስባለሁ ልጅ ነኝ አይደለም ትልቅም ግን አይደለሁም 28 አመት ለኢትዮጵያዊ ገና ስራ ላይ ጀምር ይችላል ብዙ ጓደኞች እስራኤል ጀምሩአሉ ተመርቀው ወጥተው ዋው ምንድነው የሚሰጠው ኮንሰፕት መሰለህ
so you want a pass the data is his sar ski sarra metabek yellebetum so you want a garus gabtu yesesasat memar allebet which is mind programming la his an honen meramed yetamarnu yewedeken yewedeken marna nik meramed kejemberun bohala gin it's a programming inji programmed marag baichin mindachin hul gizem tawatwat yetensan meramed nimar nebar so programming hone malet so modekna antin maletu የጠቀመን ለመነሳት ነው ቆሞ ለመሄድ ነው የጠቀመን ኤግዛክትሊ ላይፍም ተመሳሳይ ነው ያችን ፊል ስታደርጋት በቃ ከዛ በኋላ ስትራግል ምናምን አትልም ፌሊየር ኢትስ አን ኤክስፒሪየንስ ነው የሚሆነው ሞደቀ ኤክስፒሪየንስ ይሆናል ማለት ነው ሶ ፊልሞቻችን ምናምኖቻችን ምናምኖቻችን ፕሮግራሚንግ ስለሆኑ እነዛ ነገሮች ቢቻል ባናይ ወለ ለመናገር ኦኬ አይ ኢንዱስትሪውን ማስተካከል አይሻልም ለምሳሌ አሁን የአሜሪካኖች የሆሊውድን ብትመለከት እነሱ ፕሮግራሚንግ ሲሰሩ በሌላ ዓለም አቀፍ ደረጃ የሆነ ፕሮግራሚንግ ነው የሚሰሩት ለምሳሌ ቬትናም ዋርን ብታስብ ቬትናም ዋር አሸንፈናል ለምታስብ ተሸንፎ ነው የወጡት ግን እንደዛ ሆኖ መታየው ግን የአሜሪካ ወታደሮች እንዴት ትራውማታይዝድ እንደሆኑ እንዴት እንደተጎዱ ለሌላ ሀገር ህዝብ ብለው ራሳቸውን እንትን ብለው ምናምን የራስ አርባት ያን ሜንታሊቲ ይሸጡላል በደንብ አድርገው ለክ ለራሳቸው ኮንሱመር ማርኬት እንዲኖራቸው ስለሚፈልጉ ያንን ኮንሱመር ማርኬት አገራቸው ውስጥ በልብሶቻቸው በመኪና ሙቪያቸው ላይ በደንብ ይሸጣሉ በደንብ ስትራቴጂይዝ አድርገው ፈንድ ተለቁበት ፈንድ ሲል ላይክ በሆሊውድ በመንግስት ደረጃ ራሱ ያ ሚሊተሪው ዌፐኖች ታንኮች የሰጣቸው እነዛ እንዲቀርጹ የተደረገ ስትራቴጂይዝ ተደርጎ ህዝቡ የሚፈልገው አይነት አስተሳሰብ እንዲመጣ ተደረገ እና ሌላ ሰውን አሜሪካ ሲባል የሚመጣለት አስተሳሰብ ሜንታሊቲ በዛ የተቀረጸ ነው በዛ ዙሪያ የተቀረጸ ነውና እዚህም ሀገር ቢሆን ወጣቱ ላይ መቅረጽ የሚፈልገው ነገር በአጀንዳ ደረጃ እንደ ሶሳይቲ በደም ሴት ከተደረገ አሁን በሳምንት ውስጥ ቀርጸምት ጨርሰውን የፍቅር ፊልሞች ሮማንቲክ ኮሜዲ የሚባሉ አይነት ፊልሞችን አምሶ አይደለም ካራክተር ብቻ ይተቀየረ ለሚሰራው ሰው ኦፌንሲቭ ነው ካራክተር ብቻ ይተቀየረ አክተር ይተቀየረ ዘ ራስ ዘ ሴም ስቶሪ ከም strategize ተረቁ ላይዋጣ ይችላል ግን that's the problem ግን እኮ ገባ አዋጣም ሰው ሳይላል ወይ የሆነ ጥሩ ነገር ላሳይ ብለካ ጥሩ ነገር ካሳየ ይታይላል አይመስለኝም ያ ይታይል ቲቪ ሾዎችን ተመልከት ለምሳሌ ኢትዮጵያ ቲቪ ሾው ቲቪ ሾው ለምሳሌ እሺ like positive completely positive የሆነ አይቲኛው ነው አይ ይታይላል ስለ like አሁን በፕሮፓጋንዳ ደረጃ ምናምን ሲሆን ወጣ ያሉ ሙቪዎች ሲሰሩ ፊልም ይታዩ አሉ በትክክል ሲሰሩ actually ወጪ አውጥተውባቸው ሲሰሯቸው ሰው የማይት interested ነው አውቁት ሱ ፊልም የሚያዩን ሰው የተመልካቹን ማይንድሴት ፖዚቲቭሊ አፌክት የሚያደርገው አይ አም ኖት ሴይንግ ፖዚቲቭሊ አፌክት ዋን ነው አላማ እሱ ነው አደሙ አዎ እሱ ነው አላማው ግን አሁን ሙቪዎቹ የማይታዩበት ምክንያት ግን ኳሊቲ ችግር ነው አዎ ኳሊቲ ችግር ደግሞ የሚመጣው ስለሚያከስራቸው ነው ብዙ ጊዜ ተሰርቆ ስለሚወጣ ነው ስለዚህ ኳሊቲ ያለው ፊልም ከዛ ግን ፖዚቲቭሊ ማይንድሴታቸውን አፌክት የሚያደርግ ብትሰራ ውድ ዳት ሴድ ኢት ውድ ሴድ definitely I get any ጥያቄ መልክ ውስጥ ነው ያሁን ላይ ይሸጥም ይችላል አሉ ቋናን ፊልሞች ምርጥ የሚባል ይሄ ሳይሸጥ እኮ ቀርቶ አይደለም ይሰረቃል ነው ችግሩ ነው ሳይሰረቅ ራሱ ላይ ይሸጥ ይችላል ሴል ላይ አይደለም እኮ ሱማ ማይሸጥ የምትከስርበት ሙቪዎች አሉ ኤግዛክት ኖርማል ኮን ግን እንደ ኦፕሽን መሆን የሚችል ዳግም ባሉ ሐሳብ ላይ እንደ አጀንዳ ጥሩ ነገሮች እንደ ሪንፎርስ የሚያደርጉ ሙቪዎች ቢሰሩ መንግስት ቢደግፈው አክቹሊ አ ገንዘብ በገንዘብ ችግር ከሆነ መንግስት ድጎማ ያደርጋል ሚከስር አይነት ፊልም ከሆነ ባልሰው እማማ አይ ነው መሰለ ሆሊውድ በሲአይኤ ነበር አይደለ ፈንድ ካም ፕሮባብሊ እንደዛ ነው ያደርጋል አሜሪካ ሚሊተሪ ነው ፈንድ ያደርጋል የኛም ሀገር እንደዛ ተደርጎ ህዝቡን አመለካከት ጥሩ ወደ አሪፍ ነገር አለ አብታሸጋግረው የተሻለ አው ላይክ ፖቨርቲን ደ ችግርም ምናምን ሮማንቲሳይዝ ማድረግ አሁን ባለው ችግር ላይ ራሱ የሆኑ ነገሮች ቢሰሩ አይ ከዚህ በፊትም የነበሩት ነገሮች ናቸው አሁን ላለው እንትን ሊድም ያደርጉት ሚድል ኢንካም ያለበት ፋሚሊ አይታጣቀም ኢትዮጵያስ ሙቪ ነው አው አው ትልቅ ችግር ያለው ዳሃኑ ወይ ሀብታም ነው አው የሌለ ሚድል ኢንካም ያለበት ኤግዚስታንስ ወይ በጣም የተቸገረ ነው ወይ በጣም ከልክ በላይ ያለው ምናምን ግን ከዛ ግን ፊልሙን የሚያዩ ሚድል ኢንካም ነው ታችኛው ማየው ላይኛው ማየው ፊልሙን የሚያዩ ሚድል ስለ የሌለበትን ያሳዩ ነው ከዛ ከሁለቱም ጋር የሆነ ሲምፓታይዝ አረጋለሁ ነው ያ ኤኒዌይስ ወደ እንትኑ እንመለሳለን አሁን እንደ አስበተ ስታየው እንደ አገር ደረጃ ትልቅ ስራ ነው አሁን ግን ፐርሰናሊ ለእያንዳንዱ ለሚሰማው ሰው ፐርሰናሊ ሲሰራው ግን አይ ነው ኦፌንድድ ሊሆን ይችላል ፊልም አትዩ ብለህ እንትን እስከማለከደረስክ እንትን ሊያደርግ ይችላል ግን እነሱ መናገር እንደዛ ነው የሚለው የሚሆነው ነገር ፊልም ያደርገው ቢረዳው ይችላል ፐርሰናሊ ስለሆነ ማወራው ለአንድ ሰው ስለሆነ ማወራው ኦኬ እኔ ለላይፌ ጥያቄ ራሴ ብቻ ነኝ አዎ ሶ ያንን ነገር ስታደርገው
አንተ አይምሮ ውስጥ የሚገባው ነው መታቀው ኮንሺየስሊ ኮ ይሄ ነገር ጥሩ አይደለም ጥሩ ነው ብራ መዛነህ ነው ኮ ያያየው ያለው ለምሳሌ በቲቪ ቻናል ደረጃ ያው ትንሽ እንት ስለሚያደርግ ችግር የለው ቲቪ ቻናል ደረጃ ኢትዮጵያ ውስጥ አሁን በጣም ተጽዕኖ ፈጣሪ ቲቪ ቻናል አለ አይደለ ያ ተጽዕኖ ፈጣሪ ቲቪ ቻናል የተሰራበት መንገድ ሂፕኖሲስን ኮንሰፕት አድርጎ መሰረት አድርጎ ነው ኢትዮጵያ ቴሌቪዥን ነው አይደለም ቃና ነው ቃና ነው እሺ በጣም ኦሬዲ ናውሮሽ ፕሮፖጋንዳ የታወቀ ነው እንትኑን ለማውራትም ግዴታም ስሙ መጥራት ነበርብኝ አማራጭ የለኝም ችግር የለም እኔ ጠርቼላለሁ እንትኑን መፍታት ስላለብን አማራጭ የለኝም ከመናገር የሰሩበት ሰዎችን አደንቃቸዋለሁ በነገራችን ላይ በጣም ትልቅ ስራ ይሰራሉ ከሰላሳ ሺህ ሰው በላይ አናግረዋል ይሄንን ቲቪ ቻናል ለመጀመር ምናምን ፐርሰናሊ ሰውየው ሪሰርች ሰርቶ ሪሰርች ሰርቶ ሪሰርች ጉዳም ትልቅ ይያንዳን ታክሲ ውስጥ እየገባ ታክሲ ውስጥ ያናገረ ምንድነው የምትፈልግ ኢትዮጵያ ውስጥ ምን አይነት ቢጀምር ሰውየው ደም ኤምቲቪ ኢትዮጵያን ኤምቲቪ ምን ለመጀመር ነበር ያቀደው ሳውዝ አፍሪካ ሄዶ ሳውዝ አፍሪካ የበራስህ ብትጀምርስ የኛን ኤምቲቪ ከመትወስድ የራስህ ቲቪ ቻናል እናታረግም ብለውት ምናምን የተወሰነ ልምድ ሰጥተውት ነው መጣ ኦኬ ሶ ምንድነው ለነግራችሁ ፈለኩት ግን የቃና ቲቪ ስሎጋኗ ምንድነው ውስጤ ነው ቃና ውስጤ ነው ድምጿ እንዴት ናት ለሆሳሳውን ዳት ሂፕኖቲክ ሳውንድ ይባላል ሂፕኖቲክ ሳውንድ ሲወራ ፕሮግራም ያደርጋል በባህሪው ሳውንዱ ራሱ ኦኬ ሶ ፕሮግራምድ ስለሚያደርግ ማታ ላይ በተለይ እሱን የሚያይ ሰው ኦሬዲ ጅዝብ ብሎ እሱን እያየ ነው ምናምን ዲዚ ሆኖ እየሰማ ነው ይሄ ክሪቲካል ማይንድ ቅድም ያልኳቸው አመዛዛኝ አይምሮ ኦፕን ነው በዛ ሰዓት ድክም የሚለን ሰዓት መጽሐፋን በመጣም ሲደክመን ምናምን ሂፕኖቲክ ስቴጅ ላይ ስትገባ አልፋ ስቴት ይባላል በቃ ኦሬዲ ክሪቲካል ማይንድ እየተከፈተ ነው ሶ ቃና ውስጤ ነው የሚለው ለሆሳ ሳውንድ ሲገባ ኢትስ አ ፕሮግራሚንግ ከዛ ቃና ውስጤ ነው መተህ ስትከፍት ቃና ነው የምትከፍተው ፕሮግራም ዶናል ፈልገውም ላይሆን ይችላል ሶ ተሳስቦበት ነው ውጪ ኮካኮላ አንድ ማስታወቂያ ጀምሮ ተከልክሎ ነው ሰብሊሚናል ሜሴጅ የሚባል ታውቃቸዋለች ብሊንክ የሚያደርግ ሶ የሆነ ኳስ እየታየ ምናምን ብሊንክ አድርጎ እንዲወጣ ሰብኮንሽስ ማይንድ ላይ ነው የሚሰራው ብሊንክ ብሊንክ ያደርጋል መሀል መሀል ላይ አናየውም በኮንሽስ ማይንድ የሆነ ሰዓት ላይ ግን ወጥተህ ኮካ ትገዛለህ ኢትስ ፕሮግራሚንግ እዚህ ደርሷል ያለም እንትን እነሱ ምንድን ነው ለምሳሌ ቻይና ውስጥ የኛ ኢሞሽናል ኢንተለጀንሳችን ገና ስለሆነ በቂ ነው ይሄ የአንድ ሰዓት ተኩል ፊልም እኛም ፕሮግራም ለማድረግ በቂ ነው በቂ ነው እነሱ እሱ ጋር በሱ በቂ አይደለም ኢሞሽናል ኢንተለጀንሳቸው ከፍ ብሏል እና ለምሳሌ ቡቲክ በጣም ተጽዕኖች በተለይ ሴቶች ያዩታሉ እያስባሉ ልብስ መግዛት ከባድ እንትን ነው በቃ ካዩ የሆነ ልብስ ይገዛሉ አሻንጉሊት የተሰቀለ ነው ቻይና ውስጥ ያኛው ኢሞሽናል ኢንተለጀንስ ምናምን ስላለፈ ሞዴል ነው የሚቆመው ለብሶ ሰው በጣም ትልቅ የሚከፈለው የስራ አይነት ነው ለብሶ ነው ማኒኪን ይሆናል ሰው በደንብ ያደርጓቸዋል ከተመሱ ዝም ብላ አትመረጥ እኛ ጋር አሻንጉሊት ለብሶ ለመገዛት በቂ ነው ማለት ነው ኢቭን አሻንጉሊት ባይለብሶም ተደርድሮም ትገዛለህ ሶ ራሳችን ላይ ስንሰራ አሁን ዓለም የሚሰራው አሜሪካን ፊልም ተስራ ምናምን ያቁታል ክፍተታችን ላይ ነው ሶ አሜሪካ ምን አይነት ሀገር እንደሆነች ስለውልናል ሶ ኮቪድ ሲመጣ አስተውላችኋል አሜሪካን ምን ያህል አይነት ሀገር እንደሆነች የወረደች እንደገባን ትራምፕ ንግግር እያደረገ ስንት ቬንትሬተር አለ እንትን ሲባል አሜሪካ ውስጥ ትንሽ ነበር ጤና እንትኑ አልናገረም ቁጥሩን አለ ዛ ትራምፕ ያው ደስ የሚል እንትን አይደለ ሶ 2000 ብሎ ተናገረ ደነገጡ ሁሉ አሜሪካን የሚያህል ሀገር ከሁሉም ሀገር የተሻለ ነበር ስቲዲዮ አዎ ግን አሜሪካን እኛ ምን ስለውኳል ምንም ነገር የማይጎልበት ሙሉ የሆነበት ሁሌ የዓለም ሲመቶ ምናምን ሚሊዮን ኤግዛክትሊ እኛ ጋር በመቶ ምናምን ራሱ አልነበረም የዛኔ ለእኛ ዲቪ የምሰጥ ሀገር 2000 እንትን ብቻ ምናምን አንሄድም ሀገራችን እና እነሱ በስዕል በፊልማቸው ለሌላው ዓለም ኢንፍሉዌንስ ነው የተጠቀሙበት ሁለተኛው ፕሮግራሚንግ ግን 1% ውስጥ ስቲል ምንም ማታረገው እነዛ ሰዎች ኢንፍሉዌንስ ያደርጋሉ 1% ቹ ተሰጥቷቸው እንትን ብለው ሳይሆን አሁን የሰሩት ማንነት ነው ሶ we can be 1% ውስጥ መሆን እንችላለን ይያነናችን ፐርሰናሊ እነሱ ላይ በምንም ብለን ጣት መጠቆም አንችልም ስለሰሩት ስለሆነ ማለት ነው ምሳ ኤለን መስክ ኒውትና አማዞን ጄፍ ቤዞስ ስለታዩ እንግዲህ ጄፍ ቤዞስ ያለው ሀብት አሜሪካ ውስጥ በጣም ትልቁ አሜሪካ ውስጥ ያለው በአሴት ደረጃ ጄፍ ቤዞስ ነው አንደኛ እንትና ቢሆንም ማለት ነው ሶ አሜሪካ ውስጥ የሚያንቀሳቅሱ ጥቂት ሰዎች ናቸው በጣም ትቆጥሯቸው ምናልባት በዛ አርገናቸው 1000 ሜን የሚባሉ ሰዎች ብታስቡ ኢትዮጵያ ውስጥ ቁጥሯቸው በጣም ጥቂት ናቸው ሶ እነዛ ሰዎች ሆን ያህል ሰርተዋል ሶ ሀብት የሚባለው ሀሳብ በራሱ በመጥፎ መልኩ ብቻ የሚመጣ ነገር አይደለም ሊመጣ ይችላል የሚያመጣው ሰው ይኖራል
ነገር ግን ሰርቶ ለፍቶ ምናምን ብሎ ማግኔት የሚቻል ነገር እንደሆነ አንድ ፕሮግራሚንግ አይምሮስ መስራት አለበት እንደ ኢትዮጵያ ማለት ነው። ያ ካልተሰራ ቢሰራም ቢለፋም ምናምንም አይመጣም። ምክንያቱም ቀደም ያልከው ነው ራሳችንን ሳቦታጅ እናደርጋለን። ልክ የሆነ ቦታ ሰርተ ስትደርስ ማይንድ ሴት ካልተቀየረ ልክ የሆነ ነገር መበላሸት ሲጀምር በቃ ልመለስ ምናምን ይላል። ሎው ፍራክሽን ነው አውቀም የልታበላሽው ይችላል። ያ ፍራቻ ስላለው ውስጥ ላይክ ውስጥ ያ ነገር ዲዘርቭ ያረግ ወይም በትክክለኛው መንገድ ከሄድኩ ይሄ ነገር ፖሲብል አይደለም ለካሰብክ የሆነ ነገርን ስታሳካ አንተ ኮንሺየስሊ ባታቆም ዩር ሰብኮንሺየስ ግን ኢትስ ላይክ ኖ ኖ ኖ ይሄ እኮ ትክክለኛ አይደለም ከአንተ ኮንሰፕት ኦፍ ሪያሊቲ ጋር አብሮ ስለማይሄድ አበላሽው አበላሽ ይላል በሆነ መንገድ ታበላሽዋለህ። So subconscious mind 88% ነው ፓወር ያለው በላይፋችን ውስጥ 12% ብቻ ነው conscious. So consciously ምን ሰራው ይሄ ስራ ስንሰራ አክቲቪቲያችን ናችን consciously ነው ምን ሰራው። አብዛኛውን ስራ የሚሰራው ግን subconscious ነው። ለምሳሌ ልብ ንኩላሊትን ምናምን ስራ እንዲሰሩ የሚያደርጋ subconscious ነው። ስንተኛ ስለሚሰሩ ማለት ነው ከሱም በላይ የምታስባቸው ለምን ነው I think this week የሆነ ነገር እያነበብኩኝ ለምሳሌ አሁን እያየህ ስትሄድ ምን ያህል percent of the things ነው የምትይው? አሁን አንተን እያየሁ ከሆነ ሌላው ነገር ብለሪ ነው። አንተ ላይ ፎከስ አድርግ ሌላው ነገር ብለሪ ነው። እና ኤም ያደረግከውን ነገር ነው ማይንድ ሰብኮንሽስ ሁሉ ጊዜ ኮንሰንትሬት የሚያደርገው። እና ሰብኮንሽስ ደግሞ ከድሮ ጀምሮ ፕሮግራም የተደረገ የለመደው ነገር አለ። እና ልክ የሆነ ሰዓት ላይ ሰልፍ ሳቦታጅ የምታደርግበት ሌቭል ላይ ስደርስ ይሄን ዲዘርቭ አላደርገው የሚለው ነገር ላይ ስደርስ ልክ ሰብኮንሽስን ፎከስ የሚያደርገው ምን ላይ ነው? ዲዛስተር ነገር እንዴት ሊበላሽ ይችላል ይሄ ነገር የሚለው ሊትራሊ ሱን አትራክት አደርጓል። እሱን አትራክት አደርጓል። አቴንሽን ጎዝ ኤነርጂ ፍሎዝ። የዛን ጊዜ ሳቦታጅ የምታደርግበትን መንገድ ላይ ፎከስ ያደርጉ። በዚህ በኩል ብሄድ እኮ ይበላሻል፣ በዚህ በኩል ብሄድ እኮ ይበላሻል እያልክ ወደ ምትሄደው በቃ የሚበላሸው መንገድ ነው እየመረጥክ ያለኸው። ሊትራሊ የማይበላሽበት ሳይክል ስትነዳ ወር መኪና ስትነዳ እንዳልጋጭ ብለ የምትጋጭበት ዛፍ ዛፉን እያየ የምትሄድ ከሆነ ወደ ዛፉ ነው የምትነደው። ስለዚህ ማየት መንገድ መምረጥ ነው ዋናው እንትኑ። ኢትዮጵያ ውስጥ ማሁን ትንሽ ነገልት ነበረ ሪፕሮግራሚንጉን እንትኑ እናወራላችሁ ነበር። ኤንኤልፒ ኮንሰፕት ላይ ቫክ የሚባል እንትን አለ። ለመያዝ የሚመቻ ቪዥዋል የሆኑ ሰዎች አሉ፣ ኦዲብል የሆኑ ሰዎች አሉ፣ ኬነስቴቲክ የሚባሉ ሰዎች አሉ። ሪፕሮግራም ሲያደርግ ሰው ማይንዱን በእነዚህ ሶስቱ መንገዶች ቢጠቀም ሞር ኢፌክቲቭ ነው። ለምሳሌ ቪዥዋል ለሆኑ ሰዎች ሞር በቪዲዮ የሚታይ ነገር እንደዚህ አክቲቪቲዎች ሲያዩ ነው የሚረዱት። ኦዲብል የሆኑ ሰዎች ለምሳሌ እኔ ኦዲብል ነኝ፣ ብዙ ጊዜ በመስማት ነው። መጽሐፍ ራሱ ከማንበብ በላይ በመስማት ኦዲዮ ቡኮች እንትን ያደርጉኛል። ሶስቱም ነገሮች እኛ ውስጥ አሉ፣ ግን አንዱ የትኛው ነው የሚበልጠው ነው ራሳችን ቴስት አድርገን የምንደርስበት ሌቭል ነው። ኦዲብል ነኝ ብዬ ስናገር የምሰማቸው ነገሮች ላይ ሞር ፎከስ ሆናለሁ። ማንበብም አነባለሁ ማለት ሌሎችንም ሰራቸዋለሁ፣ ግን ሞር ፎከስ ይዛ ላይ ሆናል። የምሰማው ነገር በደንብ ይገባል ወደ አይምሮ፣ ወደ ሰብኮንሽስ ፕሮግራሚንግ ውስጥ ቶሎ የመግባት ቻንስ አለው። ከዛ ደግሞ አለፍ ሲል ደግሞ ለምሳሌ እንደ ፐርሰናሊ ሆነች እንትን ላሳር ላሳያችሁ ሆነች በጣት አሳይመንት ንስራ ሆነች ችግር የለም ይቻላል። ግን ጋይስ ትራይ ማይኩ እንዴት ይዘኸው እንደምታደርገው እንዲቻል አይጠይቅም። ይችን እንዲ ያርጓል የምትሰሙን ሰዎችም አብራችሁን ስሩ። ያ በደንብ ይስሩት። የምትሰሙን ሰዎች ደግሞ ስፖቲፋይ ላይ ካላችሁ ዩቲዩብን ከፍታችሁ ታው እጃችሁ ላይ ትኩረታችሁን አድርጉትና ሁለቱ ጣቶቻችሁ ላይ ማውራውን ብቻ ዝም ብላችሁ ስሙኝ። እየተነካኩ ነው፣ በጣም እየተቀራረቡ ነው። በጣም መሀላቸው ኃይለኛ ኃይል አለ። በጣም የሚሳሳቡበት ኃይል እየተሳሳቡ ነው፣ ሊገጣጠሙ ነው። በጣም ኃይለኛ ኃይል ነው በመሀላቸው ያለው። እየተሳሳቡ ነው፣ ሊገጣጠሙ ነው። አሁን ወደ መሀል እየሄዱ ነው፣ እየተቀራረቡ ነው። በጣም እየተገጣጠሙ ነው፣ እየተሳሳቡ ነው። ምንድነው የማን ተገጠመ? አታግሏ እየቀረበ ነበር። የሱ እየቀረበ እየገጠመ ነበር። ጋ የሱ ገጥሟል ሁሉ አሁን ለአንተ እና ለእኔ እኔም እንደዚህ አይነት ሰው ነኝ። ሞር ምን ይሆናል መሰለ የአንተን በተወሰነ መልኩ ነው፣ ግን የሁለታችን በጣም ኤክስትሪም ይወጣል። የምትሰማው ነገር እያንዳንዷ ነገር ሙድህን ይቀያየዋል። ዜና ለምሳሌ መጥፎ ዜና ጠዋት ሰማህ ማለት ቀንህን አበላሸዋል። ሶ የምትሰማቸው ነገሮች በጣም ወሳኝነት አላቸው። ሙዚቃው ምኑ ምናምኑ። ሶ ዚስ ኢዝ ሀው ዩ ቴስት በኦዲብል እና ቪዥዋል ለረል እንደሆንክ ምናምን እሱን ሳይሆን ይሄ ማይንዳችን ውስጥ የሚገቡ ነገሮች ፍጥነታቸውን ሌቭል ነው ይሄኛው ቴስት የሚያደርገው። ግን በመስማት ደግሞ ይሄኛው እንትን ያደርጋል ስትሮንግ ይሆናል። ግን ኤክስፒሪንስም እያደረገው እኮ ነው፣ ቪዥዋሊም እያየው ነው ራሱ ቱ። ሶ እንደዚህ አይነት ሰዎች ሲሆን ለምሳሌ ብዙ ሰው ገጥሞኛል በዚህ መልኩ ያለ ሶ የምናያቸው ዜና ምናምን ስራ አሪፍ እየተሰራ አሪፍ እንቅስቃሴ ላይ ያለ በቃ እኮ ኢትዮጵያ እንደዚህ እየሆነ ነው እኮ ምናምን ስትባል
ስራን በቃ እየቀነሰ እኮ ነው ራሱ ነው ሽያጭ ያለው እየቀነሰ እኮ ነው በቃ የለም እኮ አዎ ልሽጣው ታይ ትላለ ብዙ ሰዎች አሁን ነው ተሳካለ እዚህ ኖርማል እኮ ነው ምንም የተፈጠረ ነገር የለም እንደ ድሮ ነው እየወጣ እየገባ ያለው ምናልባት ሰው ፕሮግራም እንዲያደርጋል ማለት ነው ያ ሶ ያንዳንዷ ውጪ በትኩረት ይሰራበታል የሚሰራው ግን እንደ አገር ቢውልድ ለማድረግ ነው እንጂ ፐርሰናሊ ግን እያንዳንዱ ሰው ይሄንን ኮንሰፕት እንዲረዳው አይፈልግም እነሱ ለማናገር ምክንያቱም ይሄ ክራውዱ ኮንሱመር ሶሳይቲ ክሪኤት ወጣው ክራውዱ ማጀብን ያለበት እንጂ የሆነ ትራንስፎርመር ምን ለውጥ ያለበት ሶ ዜር ኢዝ ቼንጅ እና ትራንስፎርሜሽን ማለት አይደለ ቼንጅ ሲሆን ትለወጣል ሆነ የሆነች ነገር የሆነች ነገር ታገኛለህ ኖርማል ላይፍኛ ጋር ለምሳሌ ኮንዶሚኒየም ከገዛ የሆነች መኪና ካለች የሆነ ቋሚ ቢዝነስ ካለ ኢትስ ኖርማል ላይፍ አይደለ ኖርማል ላይፍ ኖርማል ኤክስትራ ኦርዲነሪ ለመሆን ግን ቼንጅ አይደለም የሚያስፈልግ ትራንስፎርሜሽን ነው ትራንስፎርሜሽን ቀንዳውጣ ወጥቶ ቢራቢሮ የሚሆንበት ማለት ነው አዲስ ማንነት ነው ያ ሶ ወደዛ ትራንስፎርም የሚያደርግ 1% ውስጥ የሚገባ ሰው ሜክ እንዲደረግ አይፈልግም ለአሁን 1% ስንል ግን ግልጽ እናርገውና ምንድነው 1% የሆነን ሰው ሜቢ በየሀገሩ የተለያየ ኮንቴክስት አለው 1% የሚባሉ ሰዎች ወይስ ጀነራሊ በቃ 1% የሚባሉት እንደዚህ አይነት ላይፍስታይል ያላቸው ናቸው ምናም ሚሊዮን ሜቢ ግልጽ እናርገው መጀመሪያ እነሱም በአስተሳሰብ ነው በሀብት ነው በአመለካከት ነው በኢንፍሉዌንስ ነው በፓወር ነው ላይፍስታይል ነው የትኛው ነው 1% እንላችሁ በብዙ መልኩ ነው 1% የሚለው በነገራችን ጀነራል ወርድ ነው እንጂ ይሄ 1% ሰዎች አይደሉም እንደዚህ በቁጥር ደረጃ ከአለም ቁጥር አንፃር እና ስለተህም ነው ታመጣው እንደዛ አይደለም አይሞላም 1% ግን ሆነ ሚኒመሙን ለመግለጽ ነው እንትን ያደረኩት ሶ ሲያደርጉት ምንድነው ሐሳቡ በኢንፍሉዌንስ ደረጃ ለምሳሌ አሜሪካ ውስጥ እንደዚህ በስም ከመናቃቸው ሰዎች በላይ ከጀርባ ኢንፍሉዌንሻል የሆኑ ሰዎች አሉ። They are 1% too. ኦኬ ባለሀብቶች ላይ ሆኑ ይችላሉ ምናምን አለ ሆኑ ይችላሉ ግን they are ኢንፍሉዌንሻል በጣም። አዎ ሶ ይሄ በገንዘብ ኢንፍሉዌንስ የሚያደርጉ አሉ እዛ ውስጥ በአይዲያ ኢንፍሉዌንስ የሚያደርጉ አሉ። ለምሳሌ እና ዶክተር ፊል ሲባል ሰምታችሁ ከሆነ ዶክተር ፊል በጤናው ምናምን ሲያወራ በቃ ኢንፍሉዌንስ there is some ይሄዱት በጣም ይሄዱበት ወይ አለ። ሶ ሁሉንም የሚያማከለው ፐርሰንት ይዘን ነው 1% ነው 1% ምንለው በኢንፍሉዌንስም በገንዘብ በእውቀትም ምንላችሁ ነው ብለሽ ኦኬ ግን ያው 1% ሲባል ለኛ ሀገር 1% እና ለአሜሪካ ሀገር 1% ሜቢ የራሳችን ዴፊኒሽን ሊኖረን ይችላል የአሜሪካው ራሱ የሚገርም ነገር የሆነ እንትን ለምብቤ በኢንካም ለምሳሌ ካየው the 1% የሚባሉት በአመት $300,000 ምናምን በላይ ካለ አዎ 1% ኤግዛክትሊ እንደዛ የሚያገኝ ሰው ስለሌለ ነው በብዛት ግን ዲ 1% ለስታሰው በጣም በቃ ትንሽ የሚመስለው ላይክ ሚሊየንስ በቃ 300 ሚሊየን የሚያገኝ ምናምን ነው ብለም ሚዲያው ይሸጣልን እንደዛ ነው ለዛ ነው አዎ ኤግዛክትሊ እና ኢትዮጵያ ውስጥ ሜቢ 1% የሚባለው ህዝብ በቃ መብላት መጠጣት ከቻልክ መጠለያ ካለ ለኢትዮጵያ 1% ለትባ 1% ይሄን ማሟላት ከቻለ ለኢትዮጵያ ስታንዳርድ ማለት ነው ኢኮኖሚክሊ 1% ውስጥ እንደገባ ማየት ምችል ይመስለኛል ከያቱም 110 ሚሊዮን ህዝብ ካለ 1% ማለት 11 ሚሊዮን ህዝብ ማለት ነው እና ከአዲስ አበባ ህዝብ በላይ የሚሆነው ፖፑሌሽን እንደዚህ ይኖራል በተለይ አሚን ይኖራል አዎ ይመስለኛል አይደል 11 ሚሊዮን ህዝብ መብላት መጠጣት ይችላል ያስባል ላይፍ ስታንዳርድ ግን ያው እዛ ያለው ስታንዳርድ ነው እኮ ለዛ ነው ቀደም ያልኩ በኢትዮጵያና በአሜሪካ ያልኩ ለዛ በእኛ ላይፍ ስታንዳርድ ያንን ማሟላት ከቻለ 1% ነው ልትለው ትችላለ ሜቢ አሜሪካ ውስጥ ደግሞ 300k per year የሚያገኝ ሰው ሊሆን ይችላል 1% ነው የምትለው ያ ኤግዛክትሊ ግን ወደ አንተ እንመለስና አሁን እነዚህ ነገሮች ካለም በኋላ አንተ ስልጣኖች ትሰጣለህ NLP ሰርቲፋይድ ነህ ያ እንዴት ነው ሰዎችን የምትረዱት እንዴት ነው የምታሰለጥኑት ሰልጥነውስ ምን አይነት ውጤት ነው የሚመጣው አሁን የሚሰሙን ሰዎች መሰልጠን ቢፈልጉ ራሳቸውን ትራንስፎርም ማድረግ ቢፈልጉ አንተ ቀደም እንዳልከው እናንተ ጋር መጥተው ቢሰለጥኑ አንተ ጋር ወር ሌሎችም ጋር ሄዶ ቢሰለጥኑ ፎር ዳት ማተር ምንድነው የሚያመጣባቸው ለውጥ ህይወታቸው ላይ እና ሶስተኛው አንተ ምንድነች ቬክ ቫክ ኦ ሶስተኛው አንርገለስኳት ማለት ኬኔስቴቲክ የሚባለው ኬኔስቴቲክ እነሱ ደግሞ ኤክስፒሪንስ በማድረግ የሚረዱናቸው የሆነች ነገር በመነካካት ፍቅር ሲሰጠው ምናምን ይሄ እንትኑን ቦንዴጁ ነው ፕሮግራም እንዲሆኑ የሚያደርጋቸው እንዲማሩ ነገሮች እንዲያደርግ የሚያደርጋቸው ትምህርት ቤት ላይ አሁን ሶስቱ እንዲኖር ተደርጎ ነበረ እኮ ሀሳቡ ኤጁኬሽናል ሲስተም የሚባለው ነገር ሶስቱም እንዲኖር ይታሰባል ሶስቱም የለም ግን አንዱም የለም አጋጣሚ ሆኖ የለም እንደውም ኤጁኬሽን ስትል ኤጁኬሽን ስርዓቱ ላይ በጣም
አክቹአሊ ኢትዮጵያ ብቻ አይደለም ብዙ ሰው ትምህርት ስርዓት ሲባል ኢትዮጵያ ውስጥ ብቻ አይመስልም ኢንተርናሽናል ያለ ስርዓት ነው። ኤጁኬሽን የሚለው ሲስተም ኤጁኮ የሚል ላቲን ወርድ ነው ይመስለኛል እንትኑ ካልተሳሳት ላቲን ወርድ ነው። ኖሌጅ ፍሮም ዊዝን ነው የሚለው ከውስጥ የሚወጣ እውቀት ነው። ዋው ዋው እንደዚህ አይነት ነገር ሰደው አለ ስራል ገባው አስበው ከውስጥ ምናምን ዳትስ ዊዝደም እሱ ነው ዊዝደም የሆነው። ምናልባት እንትን ሊሰጥህ ይችላል እኮ አይዲያ ሊሰጥህ ይችላል ከሰው ያን አይዲያ ግን ባንተ መልኩ አብላልተው ካንተ የሚወጣው ዊዝደም ነው እንጂ አንተን የሚጠቅመ አሁን ከመናወራው ውስጥም የሚወስደውን ሰው ወስዶ ከራሱ ጋር አብላልቶት እሱን የሚመስል ሌላ ሐሳብ ክሬት ያደርግ የምትናገረው ነው እንጂ የሚቀበለው መወሰናችን። ብዙ ጊዜ ምን ይገጥመኛል መሰለ መጽሐፍ ለምሳሌ በጣም አንባቢ ሰዎች ምናምኖች በጣም አነባለው የሚሉ ሰዎች ምን ይሆናል መጽሐፉን እንደወረደ ይቀበሉታል። ሰው እንደወረደ ይቀበሉትና ሁሉ መጽሐፍ ትክክል እንደሆነ ነው የሚያስቡ። በነገራችን ላይ አሁን ብዙ ሰው እንደዛ የሚያስብ ይመስለኛል ሁሉ መጽሐፍ ትክክል እንደሆነ ነው የሚያስቡ። መጽሐፍ የሆነ ሰውዬ ቶት አስተውጤት ነው የሆነ ሰውዬ የሐሳቡን ነው የጻፈው። ሰው የዛ ሰውዬ ሐሳብ ትክክል ነው አይደለም የሚለውን ለመለየት ካንተ ውስጥ ጋር ካንተ ማንነት ጋር ቴስት መደረግ አለበት ቼክ ማድረግ ይገባል። ቴስት ካረከው በኋላ ነው ኢምፕሊመንት ማድረግ ያለበት መተግበር ያለበት። አለዛ ዝም ብለ እንደወረደ መተገብረው ከሆነ ቴሪስ አሁን የሆነ መጽሐፍ አለ ከሆነ ቅርብ ጊዜ ወጣ በጣም ብዙ ሰዎችን ፈሪ ያደረገ the laws of 48 laws of ምናምን አዎ በጣም መጥፎ መጽሐፍ ነው ነግራችሁ አጣም ወይ ዲፔንድስ ለማን መሰለህ ያልኩት ያ ውስጡ ሰዎች ለያረጉ ያሉት ኢንቴንሽናቸው በባድ ዌይ እንደሆነ ፊል እንድታደርግ የሚያደርግ በጣም ብዙ ሰው ኮሜንት ሲያቀርብ ሳለ ሜቢ ግን አሁን የሱ መጽሐፍ ማለት ነው ዋናው እንትኑ በቃ ስራ ዓለም ላይ ቢዝነስ ዓለም ላይ አንዳንድ ነገሮችን ኖቲስ አድርገ ለራስ ኢንትረስት እንደ የሆነ ኦፕሬት እንድታደርግ ነው የሚያደርገና ለብዙ ሰው የሚያስፈልግ ጠቃሚ ነው ብያስባለሁ። እና ሂስትሪም ትማርበታለ ቴስት አድርገው ግን አይጠቅምም ሳይሆን እያለ ያለው አይ ቲንክ እንደወረደ ከሆነ የምትተገብረው አይ ቲንክ እንደዛ ከባድ አዎ ላይክ እንደዛማ ከኖርከው እንደወረደ ካየኸውማ ህይወት በጣም አስጠሊታ ነው የምትሆነው። በጣም ካልኩሌቲቭ ትሆናለህ ብቸኛ ትሆናለህ ሁሉም ሰው አንተን አጌንስት ዩ የሆነ ይመስላል ምናምን ግን ኦተሩም እንደዛ ኢንቴንድ ያደረገው አይመስለኝም። አንድ መጽሐፍ የሆነ ገቨርንመንትና ፖፑሌሽንን እንትን የሚያደርግ በጣም ያጣላ መጽሐፍ ወጥቶ ነበር። ስንት ዓመት እንደሆነ እርግጠኛ አይደለሁም እድሜው ረጅም ጊዜ ሆኖታል። መጽሐፉ ሲወጣ ለገቨርንመንት ፐርፐዝ ነው የወጣው ሰዎችን እንዴት ማኒፑሌት አድርገህ መግዛት ትችላለህ የሚል ገቨርንመንት ያሉ ሰዎች ብቻ እንዲያነቡት ነበረ የታሰበው። ወጣ ወደ ህዝብ መጽሐፎች ባይሉ ያው በኩርስ ደረጃ ይሰጣሉ። ወደ ህዝብ ወጣ ሰው ህዝቡ አነበበው። ስለዚህ ከዛ በኋላ ገቨርንመንትና እንትን ለመተማመን በጣም ከባድ ውጪዎቹ ብዙ ነገር የሚሰሩት ለዛ ነው። ለምሳሌ ፖሊሶቻቸውን ትረስት እንድታረጋቸው አብሮ ሲደነሱ ያሳዩሃል ቪዲዮ ላይ ምናምን ለመንገድ ላይ ምናምን አለ። እኛ ጋርም ገና አልጀመርነው ደግሞ ማለት ነው አልጀመርነው ገና ስናይ ምን ፈራው ቲክቶክ ያላችሁ ፖሊሶች ምናምን ቆንጆ ቆንጆ ነው ፖሊሶች ነገር ነው በነገራችን ላይ ኢትዮጵያ ውስጥ ትንሽ እየመጣ መሰለኝ መከላከያ ምን አንተ ያለ ቲክቶክ ላይ አሪፍ ነው ሰው ናቸው እንደኛ ናቸው የኛ ከኛ ውስጥ ወጡ ናቸው ሚል ፊሊንግ እንድታረግ ያደርጋል። ግን ነው ደግሞ ለፊልዱ ሌላም ሰው እንዲገባበት ኢሜጅ ቢውል ያደርግላል። ኤግዛክትሊ ሶ መጽሐፉ በራሱ ራሱ መጽሐፉ መጥፎ ነው ሚል ስሜት ሳይሆን ስታነበው ቴስት ማድረግ ከራስ ማንነት ጋር ቴስት ማድረግ ካልቻልክ ለምሳሌ አሁን ያልከውን መጽሐፍ ክፍተቶችህ እዛ ላይ ከሆኑ ዝም ብለህ ትረስት አድርገህ ቢዝነስ ከፍተህ በዛ ምናምን ቴል አይነት ሰው ብቶ ያቺ ክፍተት እችን ትሞላልሃለች። ግን ያንን እንትን ያለ ሰውዬ ከነበርክ ሌላ ነው የምትጨምረው ሌላ ኦኬ ምናምን እያልክ ጥንቃቄ ህይወት ነው የምትኖረው። ሶ ይሄኛው መጽሐፉን ስታነበው ጥንቃቄው እንዲጨምርበትና ከአንተ ማንነት ጋር ቴስት እንዲደረግ ነው። ይህንን የተነሳ ነው በምንድን ነው ኤክስፒሪንስ ማድረግ የሚችሉ ሰዎች ኤክስፒሪንስ በማድረግ የሚማሩ ሰዎች የሚለውን እንትን ለማለት ነው። እና ወደ መጀመሪያ ጥያቄ ተመልሶ ላሉ እያስባል ወደ እኔ ጥያቄ እንመለስ ና የምታሰለጥኑት ምንድን ነው? እንዴትስ ነው የሚሰለጥኑት ሰዎች? እንዴትስ ነው ለውጥ የሚመጣው? አንዳንድ ሰውን ይከብደዋል ዝም ብሎ ስልጠና ወስዶ ትራንስፎርም ታደርጋለህ ብትለው ብዙ ሰው ይከብደዋል። ና እንዴት ነው ያ ሀፕን የሚያደርገው? ስልጠናውን ስለሰለጠነ ብቻ አይደል አይቀየርም ሰው አለ። አሁን ለብና ሂፕኖሲስ ላይ ሳትፈልግም መለወጥ ትችላለህ በሂፕኖሲስ ሜቶድ። ሂፕኖሲስ ምንድነው የሚያደርገው? የሆነ ማሽን ቼክ የምታደርግ ማሽን ትገጠምልሃለች። እሷ ማሽን ልክ አልፋ ስቴት ላይ ስትሆን ይሄ ክሪቲካል ማይንድ ሲከፈት ጠብቃ ምልክት ትሰጣለች። ሰው ሜሴጅ ይነግርሃል። አንተ ሲነግር ኮምፕሊትሊ በሽታም ሂል የሚያደርጉ ሰዎች አሉ። ፐርሰናሊም ትራንስፎርም ያደርጋሉ በላይፋቸውም ምናምን which is good ብዙ ሪኮመንድ አይደረግም እውነት ለመናገር
ስፒሪቹዋሊ ቢሆን ሰውዬ ማኒፑሌት ልታረጋግበትም ትችላለህ መንገዱ በጣም ባንተ ወይ ልትወስደው ትችላለህ በጣም ይወስዱበታል ብዙ ዓለም ላይም ይደረስ ይሰራል እሱ ግን ስልጣና ስትወስድ ግን ምንድነው ስልጣና ኢትስ ኤ ፕሮሰስ አንዴ በቃ ሰልጥኝ ወጥቻለሁ ከዛ ትራንስፎርም አረጋለሁ ብሎ ካሰበ ስህተት ነው ኦኬ 7 አመት ወስዶብኛል ስልጣናዎቹን ያንዳንዶቹን ይወሰድኩኝ እየተሳሳትኩኝ ፌል ያደረኩ ይወደኩ ምናምን አሁን ላለሁበት ሚኒመም የሆነች እውቀት አሁን ላለች ላለሁበት የሆነች የሙከራ ላይፍ ያንን ያህል ጊዜ ወስዶብኛል ሶ አንደኛ ሰው እንዲረዳው ፈልገው ነገር ስልጣና ሲባል ምን ሄድበት ቦታ ይላል ምድር ላይ ነው አይደል ይመጣል ሶ እስከመጣን ድረስ ለመለወጥ የምንፈልገው ነገር ሁሉ የለወጥን ጊዜ ወስደን መስራት አለብን ይሆነ ብዙ ሰው የሚፈልገው የሆነች ጊዜ አንድ አመት በቃ ይቻኮላል እሷን በአንድ አመቷን በቃ ተለውጦ ሌላ ሰው ሆኖ መገኘት የት ይሄዳል ከዛ በኋላ የትም እንኳን ሄድም ሌላ ሰው ይሆናል አስተዋውስ የሆነ አባባል አይ ዶጌት ሲሚዶም people overestimate what they can do in 1 year but underestimate what they can do in 10 you know ባንዳመት በጣም ብዙ እንሰራለን ይላሉ 10 አመቱን ግን አያስቡት ትንሽ የምትጠራቀሙ ቼንጆች ማለት ነው anyways ግን ቀጥል so ትናንሽ ውጤቶች ናቸው አሁን እንዳልካሽ ስልጣናው መጨረሻ ላይ ጫምቆ የሚሰጥ ዴይሊ ፕላኖችን ነው ኦኬ ለምሳሌኛ ምን ሰጠው አንዱ ስልጣና ውስጥ purpose of life አለ የሚጀምረው purpose vision የምትላቸው ነገሮች it's a service ግን ሰርቭ የምታደርግበት ቦታ ብዙ ሰው ግራም ይጋባበት ቦታ የሆነ ነገር ላይ ተቀጥሮ የሚሰራ ሰውዬ ጧት ይገባል ማታ ይወጣል ራት ሬስ ነው በቃ ሩቲን የሆነ ህይወት ነው ያለው እየተማረረ ነው የሚኖረው እኮ ግን የሆነ ሳለ ኮንፈርት ዞን ስለሆነ ያለው ወጣ ወደ ቢዝነስ ስራ ብትለው ኮንፈርታብል አይደለም ለምን ነው የሚሆነው ቀድም ፕሮግራሚንግ ላይ ስነግራችሁ ኖን ነው ለሰብኮንሺየስ ማይንድ እንጂ ፖዚቲቭና ኔጌቲቭ የለም ብያችኋለሁ አይደል ሀብት ኢትስ ኔጌቲቭ ለማይንድ ኔጌቲቭ ብቻ ሳይሆን ኢትስ ኤ ፔን ነው ሀብት ስትለው ኢትስ ኤ ፔን ኖውኑ ግን ፕሌዠር ነው ድህነትም ቢሆን ኖውን ከሆነ ድህነት ሰብኮንሺየስ ማይንድ ውስጥ ኢትስ ኤ ፕሌዠር ለማይንድ ደስታው ነው ሶ በድህነት መኖሩ ነው የሚፈልገው እውነት መናገር ኖረን በታላር ድህነት በጣም ደስ አይልም እኮ አይልም እንዴ በደንብ የሚመር መስጠት እየፈለክ ሰው ማድረግ እየፈለክ መርዳት እየፈለክ ተቸግሮ መጥቶ ምናምን መርዳት ሳትችል ስትቀር በጣም ያናድራል ቤት ውስጥ እናትህ ወይ አባትህ ታሞ የሆነ ሰው ትልቅ ቦታ ሄደ ማሳከም በቃ ትክክለኛ ዶክተር አለበት ምትል ቦታ ማሳከም እየፈለክ አለማሳከም እኮ በጣም ያማል ግን ያንን ነገር ኢትስ ኤ ፕሌዠር ለማይንዳችን ደግሞ ተቀብሎት በቃ ሴትል አድርገን እየኖርን ነው እና የብዙ ሰው ህይወት እዛ ውስጥ እንትን አድርጓል ያንን ለመቀየር በገባበት መንገድ ጊዜ ይወስዳል ያንን ለማስገባት እኮ የገባው 8 አመት ፈጅቷል እኮ እስከ 8 አመት ድረስ ፕሮግራም ዶናል እኮ ምናልባት 8 አመት ላይ ፈጅ ይችላል ይሄኛው ግን 8 አመት እንኳን ቢፈጅ ጊዜ ውስጥ ሪፕሮግራም ቢያደርገው ምን ነው ችግሩ አይደለ ይወሰደውን ያህል የገባውን ያህል ሪፕሮግራም አድርገህ ወደምትፈልገው አስተሳሰብ ለመቀየር ቢችል ደግሞ በጣም አክቲቭ ሆነ በደንብ እንት ማድረግ ይችላል ላለ ሰው ደግሞ ዴይሊ በደንብ ኮሚትድ ሆኖ ለሰራው ሰው ደግሞ በወራት ውስጥ ባላመት ውስጥ በደንብ የሚፈልገው ማንነትን መሆን ይችላል ዋው ስለዚህ እንዴት ነው እንደዛ የሚያደርጉት ሶ ለምሳሌ ማይንድ ፕሮግራሚንግ አንደኛው ስክሪፕት ራይቲንግ የሚባል ሜቶድ አለ ስክሪፕት ራይቲንግ ላይ ምን ፈልገው ነገር በጽሁፍ ማስገባት ስንጽፍ ምንጽፈው ነገር ከሰብኮንሽስ ላይ ያለው ሐሳብ አለው ከዛ ደግሞ ፕራክቲስ ተግባር አለው ስለዚህ ቀጥታ ሰብኮንሽስ ማይንድ ጋር መግባባት ይችላል በምን ምሳሌ ልግለጽላችሁ መሰላችሁ ሴቶች ይመረም ፊልም ያደርጉት ይመስለኛል ዲያሪ የሚጽፉት ብዙ ጊዜ ሴቶች ናቸው አይደል እኔም ጆርናል ጽፋለሁ በጣም አሪፍ ልምድ ነው በጣም ምን ያልቻልኩት ግን በጣም አሪፍ ልምድ ኦኬ ምንድነው ግን ስትጽፍ ለምሳሌ ብዙ ጊዜ ሴቶች ላይ ያፕን ስለሚያደርግ ነው እንትን ያደርኩት የመከዳት ታሪክ በደንብ ይጻፋል ጎላ ተደርጎ ቀን ውስጥ ያበሳጫቸው ሰው ምናምን በደንብ ይጽፉታል ዛሬ ደብሮ ነው አልኩት እና ምን ስሜት ሶ ስሜት ይሰጡታል ይጽፉታል በንጋታው የሚኖሩት መኑኝም አትመኑኝም ራሱን ኑሮ ነው የሚደግሙት ለምን ደም ይሆነው ኢትስ ኤ ፕሮግራሚንግ እየሰሩ ነው ሰብኮንሺየስ ፕሮግራሚንግ ፎከሱን እየሰጡት ነው አበቃ እየሰጡት ነው ሶ ስክሪፕት ራይቲንግ ነው እሱ እየተተገበረ አዎ ሶ ምን ጽፈው ነገር በጣም ማተር ያደርጋል ላይፋችን ላይ ትሩ ለምሳሌ በጣም ስትረስ ድረም ይሆን ሰው ስራው ለሚበዛበት ቢዚ ለሚሆን ሰው ጻፎ ነው የሚባለው ቲንክ ኢን ዘ ፔፐር ይባላል ወረቀት ላይ ስታስብ ምትሰራቸው ስራዎች ወረቀት ላይ ስታወርድ ካይምሮ ይወጡና እዚህ ጋር ነው የሚሰፍሩት ሰው ያየ ቲክ ያረክ ተሰራለ ስትረስ ፍሪ ትሆናለ በተወሰነ መልኩ እንት ታደርጋለ መጻፍ ቀጥታ ዳይሬክት ከማይንድ ጋር ግንኙነት አለ ዳይሬክት ሪሌሽን አለ ሶ በስክሪፕት ራይቲንግ አንዱ ሜቶድ ነው የሚፈልጉት ነገር አሁናዊ በሆነ አወንታዊ በሆነ ቃላት ፖዚቲቭ ይሆኑ አሁናዊ ቃላቶች አሁናዊ የሚሆኑት ለምንድን ነው ስንጽፍ ኢትስ ኤ ፕሬየር በነገራችን ላይ ጥያቄ ያቀረብን ነው ወደ ዩኒቨርስ የሚበለው እግዚአብሔርም በለው አላህም በል ወደ የምትፈልገው ክሬተር ነው ላልከው ጥያቄ ያቀረብክ ነው ኢትስ ኤ ፕሬየር
ሶ ፕሬየር እሱ ጋር ይደርስ በፈጣሪ ሌቭል ደግሞ ነገና ትላንት የለም ዛሬ ነው ናው ነው ኢተርናል ነው ናው ነው ያለው ሶ ምጽፋቸው ነገሮች ናው ውስጥ ስካሉኑ ድረስ ለነገ ከሆነ ነገ ነው የሚቀርበው ነገ ደግሞ መቼ ነው እንትን ነገም ይባል ይለው የለም ነገም ይባል ከዛ ሶ ፕሮግራሚንጉ አሁናዊ ሆነ እንዲ እንዲ ሆኛለሁ ነው ብለ ምጽፋው ዛት ኢዝ ከዛ ያምነዋል ውስጣችን ማለት ያ ያንን ፕሮግራሚንግ ከዛ ሲያኖረን ነው ምን ያገኘው ሰብኮንሺየስ ማይንድ ውስጥ ያለውን ነገር አላቀም ብዙ ሰው ምን አይነት ነገር እንዳለ ማወቅ ፈልጋለሁ በሚል ሰው ኑሮውን ማየት ነው ነው ለምሳሌ ትምህርት ቤት ውስጥ ገጥማችሁ ከሆነ የደረጃ ተማሪ አይደለሁም የደረጃ ተማሪ የሚባሉ በቃ ቀለም የሚባሉ ተማሪዎች ሲሰሩ የሚሰሩት ለደረጃ ነው ለማለፍ ደግሞ የሚሰራ ሰው ደግሞ አለ ለማለፍ የሚሰራውም ለማለፍ ያገኛል ያን ውጤት እንዴ ሶ ፕሮግራሚንግ ውስጥ ያለው ለማለፍ የሚል ሳቤ ነው ሰው ለማለፍ ያገኛል ይሄኛውም ያገኛል ግን ቶቱ ላይ ሀሳቡ ላይ ኮምፕሊት ስትቀየር ግን ሌላ ላይፍ ውስጥ ነው የሚገቡት ሁለቱም ማለት ነው ያስ አንዱ ሜተድ ስክሪፕት ራይቲንግ ነው ኦኬ እሺ ኢንተነሽንስ ላይክ አፈርሜሽኖች ምናምን ነገር ለራሳቸው ማለት ወይም መስቶት ላይ ያያየ እንደዚህ ማይክ መሆን የሚፈልገውን ነገር አይ አም ምሳሌ አም ሰክሰስፉል አይ አም ሃፒ አይ አም ዌልዚ አም ሄልዚ ያለ ለራሱ ቢደጋግምስ ይሄም እንደዛ አይነት መንገድ ነው ለታስባለ ለራስ አፈርሜሽን መናገር ያ አንድ አይነት መንገድ ነው ስንጽፍ ግን አሁን ጽሁፉ ላይም አሁን የሚናገሩት ንግግር ላይም አንድ በጣም መጠንቀቅ ያለበት ሰው ያንን ስትለው ውስጥ የሚቃወመው ከሆነ አም ዌልዚ ስትል አንተም ብሎ ባላችሁና ሚል ስሜት የሚሰማው ሰው አለ የመጀመሪያ ሌቭል ሰውነታችን ውስጥ ያለው ኔጌቲቪቲ እንትን መሆን አለበት መውጣት አለበት ያን ነገር ከመናገሩ ከመጻፉ ምናን በፊት ያ ኔጌቲቪቲ የምናወጣበት መንገድ ወጨርሻ ላይ ወደ በኋላ ላይ ነግራቸዋለሁ እንዳንረሳው ዳት ኮንሺየስነስ ብቻ ኮንሺየስነስ ብቻ አስተውልኝ እንዳንረሳው እሺ እንት ለበላት አይ ችግር ይመችሳል አንዱ ሐሳብም ስለሆነች ብዬ ነው ያ ኦኬ ሶ ሲጽፈው ሪጀክት የሚያደርግ ከሆነ ማይንዱ ወይም አይ ዋንት ብሎ እንትን ምናም ይል ከሆነ ጭራሽ እንደውም ራስ ውስጥ ኔጌቲቭ ኢነርጂ እየሰጠው ነው ሶ በተቃራኒ ነው እየተተገበረ ያለው ወንድ ይሆን ያለው በተቃራኒ ነው ይሄን ያለው ሶ ግን መጀመሪያ ነገሩ እዚህ ጋር ካልተገለጸ ይቱ ይገለጻል አለኛው there is stillness meditation ምናም ሲባል ሰምታችሁ of course ተገብሩታላችሁ meditation አለ በጣም ዋው በጣም ይሄ meditation ሲባል ብዙ ይደነግጣል ምናምን ከሃይማኖት ጋር ምናን ያገናኛል በቀላል ምሳሌ ንገራችሁ አርምሞ ዝምታ ጽሞና ማለት it's one ግን አንዱ ፓርት ነው ከሜዲቴሽን ውስጥ there is ብዙ ፓርቶች አሉት እኔ ማላረጋቸው ማልስማማባቸው ሌላ ስፒሪቹዋል ከቡዳ አምነት ጋር የተገናኙ አሉ እንደዚህ እንትኖች ነው የማይመቹ እንግ ሻክራዎችን አመክፈት ያ እነሱ ቆብ ቡዲ እንትን ነገር አው ግን ሰርዳዩ ነው እንትኑም ነው እንትን ነው ሜዲቴሽን ላይ ሲሰሩት you grow to nothing አይደል አው nothing እንደዛ ነው የምትሆነው አው እዚህ ጋር ግን ስፒሪቹዋሊ ደግሞ ምን መከረው you grow to something which is spiritually ያመን ነው ፈጣሪ personally ያው no it's nothing but it's a by definition እንትና አይደለም እሺ ያ ኦኬ so በዛ አንፃር እንትና አላረጋው ምናልባት ያልደረስኩበት ሌቭልም ሊሆን ይችላል ግን እኔ በተረዳሁት stillness የሚባለው አንደኛው የሱ ዘርፍ አርምሙ ወይም ዝምታ ነው ያልኩ በአማርኛ ወይ ጥሞና ማለት ነው ኦኬ ግዴታ ግረ እንደዚህ ማጣመር እኔም በጣም ደስ የሚል ስም አርምሙ አርምሙ ዝምታ ስፔሻሊ ለኢትዮጵያ ህዝብ አው ሜዲቴሽን ተተለው አርምሞና ዝምታ ብትለው የጽሞና ጊዜ እናሳልፍ ኤግዛክትሊ ለተ በተር ስለ አርምሞ ቀጥል እሱኛው መንገድ ምንድነው ግርህን ማጣመር ግዴታ አይጠበቅብህም አይነህን መጨፈን ምናን አይጠበቅብህም ግን ምንድነው ይፈልጋል ጸጥ ያለ ቦታ ኦኬ ምስነካካቸው ምሰራቸው ነገሮች ውጪ ሆነ ፎከስድ ሆነ አይምሮ ውስጥ የሚመላለሱት ማይንድ ውስጥ የሚመላለሱትን ሐሳቦች መመልከት ውጪ ሆነ ኤክስተርናል እንደያለ ሰው ሆነ ጀጅመንት ሳሰጥ መመልከት ኦኬ ምንም ጀጅመንት አትሰጠው ኦኬ እንዴት አሰብኩኝ ይሄ ለምን አሰብኩት አትለው አንዳንዴ በነገራችን ላይ የእብደት ሐሳብ እናስባለን ስለማናወራቸው ነው አይደለ የሆነች ጉንዳን ስታልፈው ልጅ ወደ ቤቷ እየሄደች ነው እና ቤተሰብ ይኖራት ይሆን አንተ ላለ የእብደት ሐሳብ እዩ ጤነኛ ሐሳብ ነው አው ሰርፌስ ሌቭል ጤነኛ ሐሳብ ነው ይመጣሉ እንደዚህ አይነት ቶቶች ኦፍኮርስ በጣም ለታች ላይ ይመጣሉ ስለዚህ እነዛን ሐሳቦች ጀጅመንት ሳንሰጥ እንዴት እንደዚህ አስባለሁ ሳንል እነሱ ሁለተኛ ውጪ እንዳለ ሌላ አካል ዝም ብሎ ማየት ሶ ምን ያደርገዋል ስንሰራ በባህሪያችን ስንፈጠር የፍቅር ሰላም ምናምን የሚሉት ነገሮች ፖዚቲቪቲዎቹ እንድንኖር ነው የተፈጠረ ኔጌቲቭ የምንላቸውና በእነሱ ተቃራኒ ብለን ያሰብናቸው ነገሮች የእኛ ማንነት አይደሉም ሶ ማንነታችንን ብቻ ያስቀርና ሌላውን ሪጀክት ያደርገዋል ራሱ ያወጣዋል ያ ሌቭል ምን ይባላል ይቺ ስቲልነስ ላይ ስንሆን ቦዲ ማይንድ ስፒሪት አንድ የሚሆኑባት ሌቭል ናት አላይንድ
አላይንድ ይሆናሉ እነሱ ሶስቱ። ሶ ወደ አንድ ትሩዝ ነው የሚሄዱት፣ ይሄ ትክክለኛው ማንነት ነው የሚሄዱት። ወደ ማንነታችን ይሄዳሉ። ሶ ያቺን ደጋግሞ ሰው ያደርጋል፣ ኔጌቲቪቲን እንትን ያደርግበታል፣ ያወጣዋል፣ ኦኬ ያደርጋዋል። ኔጌቲቭ ሐሳቦችን ከአይምሯችን በተወሰነ መልኩ ይኖራል። መጥፋት ሙሉ ለሙሉ አይችል ይችላል። ፓወር አይኖራቸውም ያለው ፓወር አይኖራቸው አይደለም። ያ ምን ፈልገው ነው ትኩረት እንዲኖር ያደርጋል። ያ በውጪው እንደውም ቴስት ይደረጋል። ኔጌቲቪቲ እና ፖዚቲቪቲ ኮች ቼክ ይደረጋል። ኤሌክትሮኒክ የሆነ ካሜራ አላችሁ ያነሱታል። ሶ እዚህ ጋር ኦራ ነው የሚባለው ሲወጣ እሱን ያለውን ርቀቱን ይያዩ ምን ያህል ስቴት ላይ ነው ያለው ብሎ ቼክ ያደርጋል። ሶ ያ ሌቭል ከፍ ያለ በሄደ ቁጥር ምን አይነት ሰዎች መሰላችሁ? ለምሳሌ ከፍ ያለ ኦራ ያላችሁ ሰዎች ማለት ቁጭ ብለን እንኳን ምንም እንማርባችሁ ይሉ ደስ የሚለን አብራውን ሲሆን ዳንተ ማለት ነው ደስ የሚተማር አመሰግናለሁ ወንቁኝ አመሰግናለሁ። እኔ በጣም ብዙ ሰዎች አሉ ምሳሌ ሜንቶር ማረጋቸውና ቀቁጭ በማለት ብቻ ባላወራ ይሆነ ፊሊንግ የሚጋባብኝ ሰዎች ደስ ብሎ የምትወጣ ሰዎች ምናምን አሉ። እነዛ ሰዎች ኦራቸው እንትን ነው። ሶ እነሱ ሲያረጉት የተገብሩት ቀጥታ አቺቨብል ነው። አዎ ግን አሁን ማኒፌስቴሽናቸውም እንደዛ ስለ ጥሞና ራስን ጀጅ ሳታደርግ ወይም ለራስ ምን የሚሆነ ምልከታ ሳሰጥ ለምን እንደዚህ ያደረኩ ምናምን ሳትል መቆየት ይከብዳል። እኔ ፐርሰናሊ ስለሚከብደኝ እና እንዴት ነው እዛ የሚደረሰው? ኢትስ ፕራክቲስ በጣም ረጅም ጊዜ ፕራክቲስ ይጠይቃል። በጣም እኔ መጀመሪያ በጣም ከታገሬ ነበር። በጣም ነበር የምታገለው እሺ ለምን ወቀመጠው ራሱ ትላለህ ብድግ ብለህ አስደቃ። በነገራችን ችግሩ ድሮ ታውቃለህ አንተ ፎከስ እያደረክ ያለው እነዛ ሶቶች ሲመጡ ልክ የሆነ ሀሳብ ሲመጣብህ ኖ ሜዲቴት ማድረግ አለብኝ፣ ኖ ፎከስ ማድረግ አለብኝ። ጀስት በቃ ቶ እርሳው፣ ዝም ብለህ ለምን ቁጭ አትል? ኦብዘርቭ እያደረክ ነው ቲቪ ስትለው ዝም ብለህ ቁጭ በል ማለት 15 ደቂቃ ለምሳሌ የሆነ ሀሳብ ይመጣል። የጀመርክ ከሆነ ሜዲቴሽን 15 ደቂቃ በጣም ይረዝምባል። ረዥም 3 ደቂቃ ብቻ ሆነ አናርክ፣ ከዛ እያሳደግከው ትሄዳለህ እና መውጣት እንዳያስጠልሃል የሆነ ሳር ላይ ላይክ ከሜዲቴቲቭ ስቴቱ መውጣት ይደብራል። ግን እንደዛ ለመሆን የቴክስ ፕራክቲስ አለ። ከዛ የሆነ ሰዓት ላይ ማለት ነው ከቶቶችህ ትነቀላለ ነገር እና ሳይክ ኢጎ ዴስ የሚባለው ነገር ኤክስፒሪየንስ ታደርጋለህ ኦን ሰም ሌቭል። ከዛ አንተ ኦኬ ብሩክ ማለት ይሄ ነገር ነው እንደዚህ አይነት ነገር ይወዳል እንደዚህ አይነት ነገር ያደርጋል እንደዚህ አይነት ፓስት ነበረው ምናምን የሚሉት ነገሮች ጀስት ያንተ አይዲያ ኦፍ ሁ ዩ ቲንክ ዩ አር ነገር ነው እንጂ አንተ ማንነት አይደለም። እና ከነሱ ነገሮች በጠቅላላ ስትላቀቅ አንተም ዝም ብለህ ይሄንን ነገር ኦብዘርቭ እያደረግክ ያለህ አንድ ቢንግ ነህ እንጂ ይሄንን የሆነ ኤክስፒሪየንሶቹን አይደለህም ወይም ቶቶቹን አይደለህም ብለህ ስታውቅ የፈለገ አይነት ቶት ቢመጣ ታሳልፈዋለህ። እና ዲፎልትም ይሆናል ላይክ ሜዲቴሽን ሜዲቴቲቭ ስቴት ላይ ብቻ ሳይሆን እንደዚሁ የኖርክም ራሱ ወክም እያደረግክ ምናምን ሁሉም ነገር ወደ ውስጥ ቴኪን እያደረግክ ነው እንጂ የሆነ ሜሪኔት እያደረገ አይደለም፣ ውስጥህ ገብቶ ቦታ እያያዘ አይደለም። ስለዚህ ቅድም እሱ እንትን ያለው አለ ላይክ ምንድነው ግርን አጣብረ መቀመጥ ላይኖርብህ ይችላል፣ አይነት ላይኖርብህ ይችላል። ኤነርጂ ሴንተሮችን አክቲቬት ማድረግ መንገዶች ናቸው፣ ቻክራዎችን ምናምን። አይ ሲ ሶ ወደ እንትኑ እንመለስና ከመጀመሪያ እንትን ብልሃል መጽሐፍ ብልሃል አሁን ላይ ባለ እንትን በአሁንኛ ቋንቋ መጽሐፍ ከዛ ሜዲቴት ማድረግ ሌላስ ምን ማድረግ ነው? ሌላኛው ቀደም ያልኳችሁ ኦዲብል ቪዥዋል የሚባሉ ሰዎች እንዳሉት ሁሉ እነሱን ውስጥ ደግሞ ፖዚቲቭዎቹን እንትን እየፈለጉ እነሱ ላይ ፕሮግራምድ መሆን። ለምሳሌ ስንተኛ ሰብኮንሸስ ማይንዳችን ነው ክፍት የሚሆነው፣ ክሪቲካል ማይንድ አይኖርም። ምን ማለት ነው? በቀላል ወርድ ስንተኛ በህልም የምናየው ነገር እውነት እንደሆነ ነው የምናውቀው። አልጋ ላይ ልንወድቅ ምናምን ደርሰን አናውቅም። ዴር ኢዝ ኖ ክሪቲካል ማይንድ። የምናየው ነገር እውነት እና ውሸት አይለይም። ማይንድም በባህሪ እውነት እና ውሸት አይለይም። ይሄ ሰብኮንሽስ ማይንድ በራሱ ለምሳሌ ቀላል ምሳሌ እዚህ ጋር አዲስ ቆርቆሮ አለ እንበልና በጣም የሚያብረቀርቅ ምናምን አዲስ ገዝቼ አምጥቻለሁ። ሶ በጣም ሹል የሆነ ብረት ይዤ መጥቼ ይሄን ፋቅ ባረገው ይዘገድናል። ምን የሚያደርግ ስሜት ይመጣል ይሰማል። አሁን ተሰማስ ሪያሊቲ የለም ግን ፊት ብያለሁ አይምሩ። ሶ ማይንድ በዛ ልክ ነው የነገርነው ነገር መግባት ይችላል። ስለዚህ በድምጽ የምናስገባቸው ነገሮች ማታ ስንተኛ ኦዲዮ ሪካርድ አድርገን ለሆሳስ ሂፕኖቲክ ሳውንድ ቅድም ባልናት ሳውንድ የራሳችን ድምጽ ሊሆን ይችላል እሱን እየሰማን መተኛል። የምንፈልገውን ህይወት ሪካርድ አድርገን ማለት ነው። ቀጥታ ነው ፕሮግራም እንደሚሆነው እሱኛው ደግሞ ጧት ስንነሳው እንደዛው። በተለይ ጧትና ማታ ላይ ያሉት ስቴቶች ለምሳሌ ጧት ስንነሳ ብዙ ጊዜ የሚገጥመን ዘፈን ጧት ሰማች ለሰማራት ቀኑ ሙሉ ስንዘፍናት ነው ለናናቅ እቺ ቀኑ ሁለት ቀን ሳምንት
በጣም ጧታችን በተለይ በጣም ጥሩ መሆን ያለበት ለዛ ነው። ጧታችን በተለይ ቀናችን እንዲተማኝ ያረጋዋል። ጧትሰማናትን ሁሉን ቀኑን ሁሉ እንተናረጋዋለን። በጣም ብዙዎቻችን ሞባይል ላይ ይሆነ ነው አይደል? አሁን ጧት ስንደነቅ አድርገና ስልክ ደግሞ የሚመጡት ሜሴጆች የሚኖሩት ነገሮች ምን ያህል ነው? ከመተኛት በፊትም ስልክ አክቹአሊ ነው እዛ ያንን ለማድረግ ገና እንትን አላልኩም። ጧቴን በተቻለ መጠን አስተካክላለሁ። ማታዬን ግን ቻት ያረኩኝ ወይ ትሬኒንግ ያረኩኝ ወይ ሰው ጋር ያላኩ ስለምቆይ ና ይሁንም አልፈልጋቸው ሜሴጆች ስለሚመጡ ታገለባቸዋል። ና ግን የምፈልገው ከሞባይልም መላቀቅ ነው። ኦኬ የሆነ ሰዓት ላይ ከመተኛት አንድ 30 ደቂቃ አስቀድመ አልባት አትሊስት የዛ ሰዓት እኔ ማታ ሰው ነኝ ወደ 8 ሰዓት ምናምን ተኛ ብዙ ጊዜ ሰዓት ታርፍዳለ ጧት ስትነሳ ጧት 4 ሰዓት ነው የምነሳ እንዴ ለዛ አልችልም ጧት መነሳት ደግሞ አልችልም ከሰዓት ነው ያንተ ማታ ግን በጣም አክቲቭ ሰዓት ነው ኦኬ ኦኬ ምንም ነገር መስራው ማታ ነው አነብበታለሁ ምናምን አረግበታለሁ ማሰብም ያለብኝ ነገር አረግበታለሁ እሱ በዛ መልኩ ነው የጧት ሰው ምን ፈልጋለሁ አክቹአሊ አይ ደዝ ማታ እኔ አሁን ማምኑ ለግዴታ ጧት መነሳት የለብኝ ብዙ ሰው ለምሳሌ ጧት መነሳት አይመቸውም እዚህ ጧት መነሳት የማይመች ሰው ከሆነ እስከ ማታም ሽተ ጧትን እንተማለን ምንችል ከሆነ ነው ላይፍ ስታይል ያንን አፎርድ የሚፈቅድልህ ከሆነ ካልሆነ ደግሞ በጊዜ ተኝተህ ደግሞ ጧት መነሳት መልመድ ደግሞ ግዴታ ነው ሰዓት መግባት ካለብህ አንድ ሰዓት ተነስተህ መራራት እሱ ጥሩ አይደለም ጥሩ አይደለም በጊዜ መነሳት ነው የሚሻለው ግን እኔ አንድ ነገር ልጠይቀህ ምናልባት ካወቀው በዚህ አሁን ላይ ጭንቅላትን አልፋ ስቴት ውስጥ መክተት ፍሪኩዌንሲው ምናምን ሲባል gateway experience የሚባለውን maybe ሰምቷል ከዘፊት ኦኬ በቃ ስለግሬ ያው ምንድነው ሐሳቡ የተለያየ በሁለቱም ጆሮ በአንድ frequency ብቻ የሚላይ ድምጽ ይለቀባል እና እሱ ድምጽ በኦሽን waves ምናምን ምናምን ማስክ የተደረገ ነው ከዛ እሱ ቀስ ብሎ ጭንቅላትን በጣም deep ሆነ ወደ ሆነ meditative state ይከተውና ከዛ በቪዲዮ ስትናገር ዊርድ ነው ግን ከቦዲክ ከዚህ ከሰውነትህ ውጪ ያለውን ኤክስፒሪየንስን ሊያሳይ ይሞክራል። ቤሲክሊ ያሳውስ ነው ያ የሆነ ነገር ላይ የሆነ ነገር መተው የሚያወጡት ድምጽ እሱንም ኤክስፒሪየንስ የሚያደርግ ድምጽ የሆነ ቼክ አድርገህ የተወሰነ ጊዜ አያው ከሰውነትህ መውጣት አለ ይህ ሲያረጋል ያው ታይም ዳይሜንሽን ውጪ የሆነ ነገሮችን manipulate ማድረግ ምናምን እንደዛ እንደዛ አይነት ነገሮች አሉ። ቀላል መንገዱ አሁን ሰው ሲረዳው እንትን የሚባል አለ ዶክተር ጆ ዲስፔንዛ ነው ያኛው ዶክተር ብሩስ ሊፕተን ነው ኦኬ ዶክተር ብሩስ ሊፕተን ላይ ምን ይላል መሰለህ ላቭ ኢትስ ዘ ፎርዝ ዳይሜንሽን ፍቅር ያዘው ሰው ሰዓቱ በጣም ይሄድበታል ምናምን ከሰዓትና ከስፔስ ውጪ ነው ያለበትን ቦታ ቆረቆረኝ ምናምን አያስብም ማብሮ ተቃቅፎ ቁጭ ያለ ሰው ምናምን አስቡትና ሶ ልክ ላቭ ስቴት ላይ ያለ ሰው meditation ወይም life መሆን ያለበት ዲፎልት እሱ ነው ትክክለኛ ከታይም ኤንድ ስፔስ ውጪ ሆነ ጊዜ ውስጥ ነው የምንኖረው ግን ጊዜኛን ዲተርማይን ማያደርገን ሌቭል ማለት ነው ዳስ ኮንሺየስነስ ቀደም ያወራናት ፕሮግራሚንግ በነገራችን ላይ አሁን እንትን ስላለፈ ኢንዲያንስ ምናምን ስለታዩ ይሄኛው ኤሌመንታሪ ሌቭል ነው ዳስ ኮንሺየስነስ ደግሞ ኢትስ ሃይ ሌቭል በቃ ሄድ ትክክለኛው ላይፍ ስታይል ይሄ ነው ብለው እንትን ያደረጉበት ሌቭል ነው ጄ ሼቲን በደም ሰው ቢያዩ በደም አሜሪካ ላይፍ ውስጥ እዛ ውስጥ እየኖረ በጣም ደስ የሚል ላይፍ ስታይል ያለው ሰው ነውና ሰው ሁለተኛው ሌቭል አሁን ያልከው ፍቅር ላይ ሲሆን ሰው ሁሉ ጊዜ መኖር ያለበት በዛ ውስጥ ነው። ፍቅር የሚለው ራሱ ለዚህኛው ሰው ለዛኛው ሰው የሚሰጥ ለዚህ የሚከለከል መሆን የለበትም ነው እንትኑ ሊላይ ይችላል ለምሳሌ ኤክስፕረስ ምታረግበት እንጂ እሱ ነው የኛ ስቴት ትክክለኛው ስቴታችን እሱኛው ስቴት ነው። ግን አሁን ይሄን ሁሉ ነገር የምናደርገው አሁን አብዛኛው ሰው መቼም ሰክሰስፉል ወይም ውጤታማ የሚባል አይነት ሰው መሆን አይጠላም። አብዛኛው ስትራይቭ የሚያደርገው ለዛ ነው። ይሄን ሁሉ ነገሮች ምን እናደርገው አሁን ያንን አቺቭ ለማድረግ ነው። ሶ አሁን አንተ ቀደም መጀመሪያ ስትጀምር ስለ መኪና ስለጠፈ ምናምን ነገር ያንን መኪና አግኝታል። አሁን ካን ሰዎች ያንን ማድረግ ይችላሉ አሁን ወይስ ያንተ አጋጣሚ ነው? አይደለም በደንብ ይችላሉ። እንደምነት ነው እንደማሰው it's a believe እኮ እምነት ማለት እኮ ኢትስ ፕሮግራሚንግ ውጤት ነው ድግግሞሽ ውጤት ነው። ሶ በድግግሞሽ ማይንዳቸው ሰብኮንሽስ ማይንዳቸው እንዲያምን ከሆነ ኦኬ ወይ ናት ይችላል ወደም ግን ዝም ብሎ እንደዚህ እኔ በርግጠኝነት ሳስብ ለራሴ አሁን የምሰጠው መልስ ምንድነው በፊት ጀምሮ ያንን ኤክስፒሪየንስ ያረኩት የሞከርኩት የመከርኩት የመጣሁት ሌቭል ነው። ኦኬ ሶ የዛች ቀን ያረኩት 3 ቀን ምናምን የተፈጠረውን ኢምፓክት አይደለም የዛች ኦቨርናይት የመጣ አይደለም ኦቨርናይት የመጣው ውጤት አይደለም ግን ኢትስ ፕሮግራሚንግ ነው ትክክለኛ ስሰራው ነው ይሁት ፕሮግራሚንግ ውጤት ነው። ኦኬ
ከዛ ፍጥ የሰራው አሁን ለምሳሌ አንተ አሁን ቪዥዋላይዝ አድርገ ማኒፌስት አደረግነ አደረከው ነበር መኪናውን ያስኪዳን ቢሊቭ አደረኩት ማኒፌስት ያ አይ ሚን ማኒፌስት አደረከው ስለኮ ያው ፍላጎት ዲዛይርህን ወደ እዚ ሪያሊቲ አመጣው እንደማለት ፈልጌ ነውና እንደዛ በሚያደርግበት ሰው አሁን ለምሳሌ አንተ ምንም ሳታቅ በቃ በሆነ መንገድ ያንን ነገር እንደምታገኘው አመንክ ግን ያንተ ደግሞ ፕሪሄልድ ቢሊፍ ወይም ፕሮግራሚንግ ኖ ይሄንን ለማግኘት መጀመሪያ ይሄን ያህል አመት መስራት አለብኝ ይሄን ያህል ወጣ ወረዶች ይሄን ያህል በቀን ይሄን ያህል መስራት አለብኝ ብለህ ካመንክ መኪናውን የምታገኘው ባንተ አመለካከት ተመንትን ብሎ በዛ ሌንስ ተቀርጾ ከዛ ያንን ከለፋ በኋላ ምናምን ነገር ምክንያቱም ቢሊፍ ነው ኢቭን ላይክ ማኒፌስት ብታረጋግም ያ ለፍተ ደክመ ምናምን ካልሆነ በስተቀር ያን ነገር አታገኘው ከዛ እንደገና ደግሞ ፍሊፕ ሳይዱ ደግሞ ምንድነው በቃ ይሄን ነው የምፈልገው ኦሬዲ ተናግሬያለሁም እንደሆነ ለፈጣሪ እና ይሰጠኛል ብሎ ተኝተው የሚያገኙ ሰዎች አሉ እና just hey action ያስፈልጋል towards our goals ምናምን የሚለው ራሱ እሱ ራሱ it's one form of limiting belief ብያስባለሁ እና ያስፈልጋል የተጫነ ያስፈልገኛል ብለህ ካሰብክ የምር ያስፈልጋል ኦኬ ምክንያቱም ገባ አይደለ ሁሉም ነገር literally realityን የምትኖረው አንተ በራስህ አመለካከት ነው በቃ እንዴት ነው ዳኒ ምላስ ነው ሁሉም ነገር የሚሰራልና it's crazy በቃ actually ስማማለው በምን መልኩ መሰለህ ለምሳሌ low attraction ህግ ላይ ask believe receive ነው ሶስት እንትሮች ነው ያሉት ጠይቃለህ መጠየቅ ላይ ስራ የለም believe ላይ ግን ለማመን ስራ ይጠይቃል ኦኬ ለምሳሌ ለምሳሌ ስፒሪቹዋል አይታችሁ ከሆነ የሆነ ቦታ በሄድ እድናለሁ ኦር ምናምን ሰዎች ይድናሉ ያው የሄዱትን ጉዞ የብሊቫቸው አካል ነው እንጂ መሄዳቸው ላይሆን ይችላል ያዳናቸው ኤግዛክትሊ ምን ይባላል እንደውም ቀላል ምሳሌ ለሚዲያ ይቀርባ አላቀ የቅርብ ጸበል የቆዳ መንከሪያ ይባላ አባባላል ምን እንደማለት ነው ቅርብ ሰው ሲሄድ ራሳቸው ጭንቅላታቸው ነው ያዳናቸው ያለው ያ ሶ ስራውም በላይፍ ላይም ኖርማል ስኬቶች ላይም በዛ መልኩ ይሰራል ኦኬ ስራው ያስፈልግም ሳይሆን የምትሰራው ስራ ቢሊቭ ነው እየጨመረው መሄድ እሺ የምታምነው ነገር ነው ቤሲክሊ ለውጥ ያመጣ ኤግዛክትሊ ካላመንክበት የምትሰራው ስራ ምን ሃርድ ወርከር ብዙ እናቃለና ኢትዮጵያ ውስጥ እኮ በደንብ ሃርድ ወርከር ህዝብ አለ እኮ አብዛኛው እንደዛ አብዛኛው እኮ ቀን ስራ የሚሰራ ሰው ሄደህ ብታይ እኮ 150 ብር 200 ብር በቀን ተከፍሉት የሚሰሩትን ስራ እንትን ሲሞሉ እዚህ ጋር አለ ኮንክሪት ሲሞላ በጣም ከባድ ስራ ነው አዎ ልክ ነው ያንን ስራ ሃርድ ወርኪንግ ሰርተው እንዴት አይለወጡም ታዲያ ሀብታም ለምን አይሆኑ ብለ ጥያቄ ምልክት ውስጥ ተከታለ የግቡ የህይወት ሁሉ ግብ ሀብት ነው ያልን አይደለም አሁን ሰውም ሲረዳው አዎ የሚፈልጉትን ነገር ለማድረግ ነው የሚፈልጉትን ነገር ግን አቺቭመንት ላይ ለመድረስ የሚሄዱት መንገድ ሁሉ ቢሊቭ ይቀድማል ያ ስራው የቢሊቭ አካል እንጂ እንትን አይደለም የመጀመሪያው ሀብትም ኔሰሰሪ ነው ብዬ ነው ያስባሉ አክቹዋሊ ለቱን ለመናገር ከአቱም አንተ የሚያስፈልጉ ነገሮች ካላሟላ ከዛ ያለፈ ነገር መቼ እንድታስባችልም ላይክ ስለምግብ ከሆነ አሁን አንተ እንትን ነገ እንዴት ነው የሚበላው ከሆነ ከዛ ያለፈውን ስቴፕ ኢንቨስት ላድርግ ትራቨል ላድርግ ምናምን የሚሉት ጭንቅላት ላይ ሊመጡ አይችሉም ጭራሽ ሲምፕል ኤግዛምፕል እኮ ዝናብ እየደበደበ ጫማ ላድርግ አትል አዎ ገባ ጃኬት ጥላ ነው የምፈልገው ኤግዛክትሊ ልክ እንደዛ ነው የሚሰራው ስለዚህ የሰው ልጅ ዋና የሚያስፈልጉትን ነገሮች እና አዲሽናል ቱ ዛት የሆኑ ነገሮችን አሳክቶ ምናምን በቃ አባንደንት ሆኖ ኖሮ ካላየው በስተቀር ከዛ በፊት ሌላ ምንም ጎል አያስፈልገውም ላይክ ሃፒነስን እንኳን ማሰብ ብቻ በጣም ትንሿ ነገር ሃፒነስን እንኳን የሚያስፈልገን ነገሮች ካሟላ ብቻ ነው ከዛ በኋላ ስለ ደስተኛነት አስብ መጀመሪያ ግን በህይወት መኖር አለብህ ስለ ደስታ ለማሰብ ወንኮቹ ግን እንዳይሰሙ እንደዚህ ይሰጣል ሞንኮች እንዳይሰሙ ሞንኮች እኮ ደስተኛ ምናምን ምናምን የሚል አይነት ላይፍ አይደል እነሱ they just ስለ ደስታ ማርለም የሚያስቡት አክቹዋሊ ስለ ደስታ ሲታሰብ ትንሽ ያሁን ዲስአግሪ ያደርጋለሁ ምን መሰለህ ደስታ የሚባለው it's day to day activity መሆን አለበት ደስታ የሚለው ውስጥ መኖር ምክንያቱም አንድ ጥያቄ አሁን ለምሳሌ ስልጠና ፕሮሰስ ውስጥ አንድ ቢጠየቅ ጥያቄ አለኝ አመት አይቆም አንድ ወር ቢቀር ምን ታደርጋለህ ምክንያቱም አንድ ወር ነው የቀረህ ተብሎ ተነግሯል ሶ ምንድን ነው የምታደርጋቸው አክቲቪቲዎች ምን ይመስላችኋል ከባድ ጥያቄ ነው ምክንያቱም አንድ ለምሳሌ ነው አንታርክቲካ መሄድ ፈልጋለሁ ብለ ማን ነው የሚወስደኝ ባንዶር ውስጥ you know ስለዚህ አሁን የምር አሁን ከሚኖሮ ላይፍ የተለየ ነገር ማድረግ ይችላል የሆነ ሰው አንድ ወር ቀረኝ ብሎ ማሰብ ይችላል ይሄም እንደዛ አይደለም
كأني لايف ستايلي كون كانوا ميل لوت أي مثلي يعني ميبي سرعت تديونا سرعت كارا له كذا من بوينت على من بوينت على لوت لعله من عامل من قال لي بس بتعم فيلوسوفي كارمون تجمر على لنا سكارف تمتمي ما تعرفي شو عند سام لقيت على مرسنو أهون نانتك يسمو تم كومبليت كذا يعني وصار سرعت كنا برو لقيت على مرسنو يسمو بس هو مين غرين من مثلا يسات الله أشوف سوتشي جي كرت هذا قالوا يكرت عندي تأييكوني نمون بيعرف كشوي على تقبل كشوي سوتشي كرت هذا قبل قالوا أوكي ده يعني ما نوصل ساعة قبله ميل سو እሱን ነው በፊት ማረጋለባችሁ ደስተኛ ዳስ አያሁን ያወራን ያለነው ለምንድነው ይሄኛው አንድ ወር ሲቀርህ የምትኖረው ህይወት ፐርፌክት ላይፍ ነው የምትኖረው ብዙ ስለዚህ ከዛ በፊት ፐርፌክት ማምጣት ያለውን ደስ ብለህ እንድትኖር ስለዚህ ለነገ ምታስቀምጠው መልካም ነገር መኖር የለበትም ነው እንግዲህ ማሽ ደምሙስ ግን እኮ አይነገረም እኮ አንድ ወር ይቀርህ አታቀም ላይፍ ነው ፈን የሚያረጋው እሱ እኮ ነው ያ ብዙዎቹን አሪፍ አሪፍ ነገሮች ለነገ ነው ያስቀምጥናቸው ምርጥ ነው ቢ ሃፒ ዋን በቃ ነገ ደስተኛ ሆናለሁ ነገ እንትን ሆናለሁ ነገ እንዲያረጋለሁ ግን ዛሬ ነው መሆን ያለበት እናልባትም እኮ ገንዘብ አኳየር ብታረግ ምናምን ሀብት ቢኖርህ 60 አመት 70 አመት ነው አንተ ጋር የሚቆየው ከዛ በኋላ ይዘጥለው ይላል ምን ማለት ነው ግን ይሄ ለስንፍናችን ተጠቀምንበት ለኛ ደግሞ ምን ሆነ ነገ ጥለው የምትሄደው ነገር ነው ምን ዋጋል ሊቭ ኢን ዘ ሞመንት ራይት ዩ ኦንሊ ሊቭ ዋንስ የሚገርመው ይሄ ሐሳብ የሚያነሱ ሰዎች ብዙ ጊዜ ታግለው ሲከብዳቸው በቃ ይሆንም ብለው ማመን ሲጀምሩ ብዙ ጊዜ ምሳሌ መንፈሳዊ ህይወትን ሰዎች ይጣራሉ በቃ እግዚአብሔር ጋር ዋን ነው ምናምን ይሏል ግን የሚገርመው መጽሐፍ ቅዱስ ላይ ስታነብ ወይ ቁርአን ላይም ስታነብ ባለጸጋ ነበሩ አብዛኞቹ አብርሃም በል ኢብራሂም በል ባለጸጋ ነው ኢዮብ በል ዳዊት በል ሰለሞን ምናምን ብጠራ ባለጸጋና በመንፈሳዊነታቸው እንትን የተባለላቸው ናቸው ሶ የቱ ጋር ነው ታዲያ ያለው ድህነት ጥሩ ነው ድህነት በጣም እንትን ይላል ግን አንድ መጽሐፍ ቅዱስ ላይ ያለ ጥቅስ ግን አይ ቲንክ ይሄንን ሚስሪድ ያደርጋል ወይ ሚስአንደርስታንድ ያደርጋል ሶ Blessed are the poor in spirit, for they will inherit the kingdom of heaven. ናምን ነገር ባማርኛው ምን እንደሚላላቅ ግን ያ ከተሃይ ሆኑ አኖ ዳይ ሆኑት በመንፈስ የተመረቁ ናቸው ምክንያቱም ወደ ገነት ይገባሉ እንደማለት ነው ሰው እንትን የሚላል ለምሳሌ ባለምድረው ባለጸጋ መንግስተ ሰማያት ከሚገባ ይልቅ ግመል በመፈቀድ አላተቀላል የተማረው ዛታ ያለው ትምህርት ሌላ ፓርት ነው ጭራሽ እሱ ነው ማለት ነው በቃ አለ አስተምሮት ሌሎች አስተማሪዎች አስተምሮት በደንብ አይቻለሁኝና አሁን ልገልጸው ዲቴል መግለጽ ማልችል ስለሆነ ግን እንደዛ አይደለም ኮንሰፕቱ የተገለጸበት መንገድ በሱ መልኩ አይደለም ያው ሰው እንዳረዳዱ እንዳንድምታው እንደውቀቱ ነው ሰዎች የሚረዱትና ደሃ የሆነ ሰው ይሄንን ሲያነብ ከራሱ ሪዝኑት የሚያደርግለትን ነገር ነው የሚወስደው ያ እና አስተማሪዎቹም በዛ ነው ሊትሪሊ ይወሰዱት ያሉት ገባ በቃ ኢንስቲትዩሽኖች ናቸው እና ኢንስቲትዩሽኖቹ ተከታይ ያስፈልጋቸዋል ምን እንዲቀጥሉ ማለት ነው ገባ ስለዚህ እንደዛ እንዲሆን this is facts bro this is facts I'm not saying it's not fact or bit ይሄኛው ሐሳብ ያስማማኝ ኢንስቲትዩሽን ለምሳሌ አሁን ይሄኛው ሆኖ ለምሳሌ እምነትና ሃይማኖትን እየለያየን ቃሉን ስለምንረዳ ሃይማኖት ማለት it's a good word ምን ማለት ነው እምነት ማለት ሃይማኖት ማለት ኢንስቲትዩሽን ማለት አለበት አይደለም ምንድነው አላማው ለምሳሌ ዲያርናት ሞራል የሚገነቡ ኢቲክስ የሚያመጡ ኢንስቲትዩሽኖች አልነበሩ መንፈሳዊ ቦታ ሲባል ሞራል ፊሎሶፊ ያለፈ ቅድስና ማድረስ ነው አላማው አሳውት ትክክለኛ አቅጣጫው እሱ ነው ከዛ በኋላ ተገባበር ሌላ ያው እኛ አቋውን ያለበት ግን ኢቱ ጋር ነው ያልኩ ቅድም እሱ ነው ሰው እንደ ተረዳው የሚገርም የሚሰሩ ሰዎች አሉ በደንብ የሚገርም መንፈሳዊነት ሰዎች ላይ እንት ያደረጉ አንድ ሜንቶሬ ለምሳሌ ነው መንፈሳዊ እንትን ማደርጋቸው ንስ አባቴ ናቸው ኦኬ በመንፈሳዊ በአለማዊም ኑሮ ሳይኮሎጂስት ናቸው ፊሎሶፍ እንትን ፍልስፍናም ሳይኮሎጂስትም ፍልስፍናም ተምረዋል ቴዎሎጂ ተምረዋል ካውንስሊንግ ነው የሚሰሩት ትሬነር ናቸው በጣም በሚደንቅ መልኩ የምትፈልገው ነው የህይወት ክፍል ሄደል ታማክራቸው ምንችላቸው ሰማቸው እንደዚህ አይነት ሰዎች ብዙ አሉ ብዬ አስባለሁ ኦኬ ግን እንደ ትልቁ ኢሜጅ ሊመጡልን አልቻሉም በትልቁ ኢሜጅ ደረጃ ስላላገኘን ያለው ነገር ነው ግን አላማውን ሁልጊዜም እዛ ጋር ሳይሰራ ብናገኝ እኛንን አላማ እየፈለግን ሰርች ያደርግ መሄድ አለብን እንጂ ሰው ስላልሰራው ብለን እኛ ወደዛ አንወርድም ልክ ነው ሶ አሁን ስለ እንዴት ሰዎች ያስማይናችሁን ፕሮግራም እንደሚያደርጉ እንዴት የፈለጉትን ነገር ማግኘት እንደሚችሉ ተነገርናቸው አንተ አንድ ጥያቄ አለ እሺ በህልምህ እንዴት ነው ስለ ህልም ምን ታምናለህ መጀመሪያ ህልም ሰው ህልም ሳይ ምን እንደሚያብለ ታስባለህ
አለ ማይንድ ፕሮግራሚንግ ላይ ቃል አንዱ ኮንሰፕት እሱ ነው ህልም ጥሩ ህልም ያያያካደርክ which is bad በሰብኮንሽስ ማይንድ ጥሩ ህልም ያያያስታደር ይሄ ያው ጥሩ ምንዳቾ ብቻ አለ አይደል ሆነ አሪፍ አለ ሁሉም ሰው ራሱ ዴፊኒሽን ያ የራሱ የሚሰጠው ብቻ ጥሩ የሆነ ነገር ሲያይ ፖዚቲቭ የሆኑትን ሪጀክት ያደረገ ነው ማይንድ ያወጣል ኦኬ ከማይንድ መልካሞቹን ጥሩ የሚባሉት ነገሮች ያወጣል ለምን ደም ያወጣው ቀን የነበረን ሁሉ ትክክል አልነበረም ማለት ነው የዴይሊ ውሏችን ኔጌቲቭ ኢንቫይሮንመንት ውስጥ ካሳለፈን ማታ ላይ ተኝተን ፖዚቲቭ ነው የምናየው ሶ ምን ማለት ነው ፖዚቲቭ አየን ማለት ነው ኔጌቲቭ መጥፎ ህልም ስናይ ኔጌቲቭ ፖዚቲቮቹን ያወጣ ነው ኤግዛክትሊ በተቃራኒ ነው ቻገሳቸው አላለም እንትኑን ተረድታችሁኛል እስኪ እንደገና አስረዳን እስኪ አሁን ለምሳሌ በሺ በኖርማል በመናቀው ልንገራል ህልም ሲፈታ እንዴት ነው ኢትዮጵያዊ ባህላችን መጥፎ ህልም ስታይ ወደ ጥሩ ነው ይፈታል አዎ ዘ ሴም ቲንግ ነው ማይንድ ፕሮግራሚንግ ላይ የሚያለው ቀን ውሎ ጥሩ ካልነበረ ማታ ላይ ስትገባ ጥሩ ህልም ነው የሚያሳይክ which is ጥሩዎቹን ያሰጣ ነው ማለት ኮምፐንሴት ያረጋል ነው ለቀን ውሎ ያቀያይረዋል እንትኑን ነው የሚያቀያይረው ምክንያቱም የገባውን ቦታ ይፈልጋል ያኛው ኔጌቲቭን ለማስገባት ኦኬ ስለዚህ ቀን ያያ ፖዚቲቭን ያሰጣል ማለት የነበረው እሺ ኦኬ በህልም የሚያሳይ እንድታሰጣው ነው ፕሮሰስ አርጉታል ማለት እንድታሰጣው ሳይሆን ፕሮሰስ ካደረገው that's a good thing እኔ ማሰበው ከተሳሳትኩ ታርመኛለ ግን ቀን ላይ ያሰብካቸውን ወይ ጭንቅላት ውስጥ ያለፉትን ሐሳቦች ምናምን ነገር ማታ ላይ በሰብኮንሸስ በህልም ያሳይሃል ነው እይማቀው በተቃራኒ ነው ማለት ነው አሁን እንግዲህ ይሄኛው ማይንድ ፕሮግራሚንግ ላይ ያለው ኮንሰፕት ደግሞ ተቃራኒ ነው እሺ ቀን የነበረው ሁሉ ላይ ከሚደብር ጥሩ ያልሆነ ሁሉ እናም ስታሳልፍ ማታ አሪፍ ህልም ታያለህ ቅዠት ምናምን ያለባችሁ ሰዎች ሳውን ቅዠት ወይም ደግሞ በየጊዜው ናይትሜር እና የሚያጋጥማችሁ ሰዎች ብዙ ጊዜ ቀን ላይ ህይወታቸው ላይ ሆነ ባንድ አዲስ ሺፍት ሲመጣ አለ አይደለ ኤክስፔክት ያላደረጉት እንትን ሲል ያም ነገር እንደገና መልሶ ህልማቸው ላይ ይመጣል ምናምንና ከዛ ጋር ትንሽ ክላሽ ያረግም እንደዛ ሲሆን አለ ይሄኛው ብቻ ነው ማለት አይደለም እኮ አለ አሁን ለምሳሌ ትሮማ ምናምን ላይ ያሉ ሰዎች ኤግዛክት ነው ናይትሜር ነው ማለት ሲሆን በጣም መጥፎ ነገሮች የሚደርሱ ሰዎች አሉ እሱ ሌላ ነው እሱኛ ግን በኖርማል አይምሮ ኖርማል አክቲቪቲ ውስጥ ያለ ሰው ቀን ውሎ ላይ ፕሮግራምድ ሲያረገው የዋለው ነገር ኔጌቲቭ ከሆነ ማታ ፖዚቲቭ ህልም ካየ ሶ ኔጌቲቭውን ሪጀክት እያደረገ ነው ምንድነው ተቃራኒውን ነው ሪጀክት እያደረገ ነው ቦታ ለዚህኛው እየፈለገ ያኛው ፖዚቲቭውን ሪጀክት ያደርጋል ማለት ነው ኦኬ ሶ ምናየው ነው ያሰጣለው ያ እንትን ያደርጋል ሶ ለዛ ነው ህልም ሲፈታ ኔጌቲቭ ህልም ሲታይ ግልባጭ ነው ግልባጭ ነው እንትን ሶ ሉሲድ ሆነው ድሪም ሲያረጉ ሰዎች ላይክ ህልማቸውን መቆጣጠር የሚችሉ ሰዎች አሉ እና ማየት የሚፈልግ ማለት ዛጋ የሚያገኙአቸውን ካራክተሮች ሰዎች ምናምን ዲስከስ በሚያደርጉት በሰዓት ላይ ከሚያገኙአቸው ሰዎች ህልማቸው ላይ የሚያገኙትን ሰዎች የሚያገኙት ምላሽ ስለ ራሳቸው ሰብኮንሸስ ምን እየነገራቸው ነው እሱኛው ሌቭል እኔ እንደዚህ ክሊርሊ እንደዚህ ብዬ የምነግርህ ነገር የለም ዛላይ ግን ለምሳሌ አንዳንድ ሰዎች ተኝተው ስትቀሰቀሰው ተቁጭ ብሎ የነበረ ሰው የሚመስል ስሜት ያለው ሌላ ያልተኛ የሚመስል ሰው አለ እኮ ስልክ ስትቀሰቅሰው አለ ወዲያው ወይንም ግልጥ አድርጎ ያያል አናው ደግሞ ከዲፕ ስሊፕ ነው የምንወጣው አንዳንዶቻችን አዎ በግድ ሶ ያም ራሱ ኢንፍሉዌንስ አለው እንትሩ ላይ ያ የራሱ ማይንድ ፕሮሰስ ውስጥ ያ ለምሳሌ አርፍደህ ስትተኛና ቀድመህ ስትተኛ ለማይንድ ልዩነት አለው ይሄ ባዮሎጂካል ክሎክ የሚባል ነገር አለ ቦዲያችን ኦርጋኖቻችን የሚያርፉበት ሰዓት አለ የራሱ ባዮሎጂካል ክሎክ ከዛ አንጻርም የሚፈጠር ሌላ ነገሮች ይኖሩታል ግን ብዙ ጊዜ ምናልባት በፐርሰንት እናስቀምጠው አብዛኛውን ጊዜ ይሄኛው ነገር አፕን የሚያደርገው በሁለቱ ቅድም አልኳችሁ እንደና አዎ እሺ ኦኬ ሶ ከመጨረሻችን በፊት ብዙ ሰው ጥያቄ ሊሆን ይችላል ብዬ የማስበው ነገር ምንድነው ምክንያቱም ብዙ አርቲክሎችን አንብቤ ነበር እንተን እዚህ ከመጣት በፊትና NLP ላይ አብዛኛው የያዩአቸው አርቲክሎች ከሳይንስነቱ እንደ ሱዶ ሳይንስ ነው የሚታየው ወይም እንደ ኳዛይ ሪሊጅን ወደ ሪሊጅን ነገር እንጂ ሳይንስነቱን ኤቪደንሱን የሚያሳዩ ስተዲዎች የሉም ምናምን የሚሉ ነገሮች አሉ። እና በዚህ ዙሪያ አንተ እንደ NLP ሰርቲፋይድነት ምንድን ያለ ቴክ ወር አመለካከት? NLP ላይ ስትገባ እንትን ጎኑ ምን አይነት ጎን አለ መሰለ ወደ ስፒሪቹዋሊቲ ታድጋለህ ሳትወድ በግድ። ምንድን ነው ለምሳሌ ሰው ቦዲና ማይንዱን ብቻ እንዳልሆነ ትረዳለህ በደንብ። ቦዲና ማይንዱን ብቻ አይደለም ብዙ ሰው የሚገባው ቦዲና ማይንዱ እንደሆነ ነው። ለምሳሌ ይሄ እግሬ የኔ ነው እንጂ እኔን አይደለም የሚጀምረው ኮንሰፕት መረዳት አለበት። ምክንያቱም ይሄ ግሬቢ ቆረጥ ኖራለሁ ይቀጥላል ላይፍ ይቀጥላል ይሄ ጄቢ ቆረጥ ላይፍ ይቀጥላል አይኔ ሲጠፋ ላይፍ ይቀጥላል እንትን አላረግም። ሶ የመጀመሪያው ሐሳብ ይሄ ከቦዲ ጋር አታችመንቴን
አስፈልግም ይያልኩ አይደለም ቦዲ ወረደ ነገር ነው ያፈር ነው ምናምን እንደሚባለው ኮንሰፕት አይደለም ያወራሁት ግን ቦዲህና ማይንድ አብዛኛው የበላሃውና የፕሮግራሚንግ ውጤት ነው ያ ቦዲም የበላነው ነው ምን መስለው እህ ለዛ ነው ልክ አንድ ኢትዮጵያ አሜሪካ ሲራይታችሁ ሆነ ወዲያው ኮምፕሊት ፊቸራችሁ ይቀየር ታይታል እንዴ ምንድን ነው አይደል የሆነ ፊት አለ እዚህ አሜሪካ ፊት ልክ ነው በጣም አለ ሶ ሰው የሚበላው ነው የሚሆነው ቦዲው ላይ ስታይ ማይንዱም የሚመገበው ነው ደሴም ነው ማይንድ ውስጥም የሚገባው ነው የምትሆነው ስፒሪት ግን ይሄ በሶል ደረጃ ግን ኢትስ ፒውር ምንም ልታደርገው ማትችለው ዩኒክ የሆነ ነገር ነው ሁሉም ውስጥ ያለ እዚ ውስጥ አለ እዚ ውጪ የለም የምትለው ነገር አይደለም እዚ ቦታ አለ እዚ ቦታ የለም የምትለው ነገር አይደለም ስፒሪት ሁሉም ሰው ውስጥ ያለ ወደ መልካም ብቻ የሚመራ ማንነት እንድትኖር የሚያደርግ ነገር ነው ሶ ቀደም ያልኳችሁ ኮንሺየስነስ የሚባለው ሌቭል ላይ የሚያሻግረን ለዛ ነው ኤንኤልፒ ኮንሰፕት ማይንድና ቦዲን ፕሮግራም ለምን በማድረግ ተለፋና ስታዩ አቋራጭ መንገድ ቢን ኮንሺየስ ነው ኮንሺየስ መሆን ነው ኮንሺየስ ስትሆን በቀላል አነጋገር የምትኖረው ኑሮ እያንዳንዷን ያጣጣሙ መኖር ማለት ነው ዛፍ ስታይ ዛፉን የምታዩ ከዚህ ውስጥ እንደምታዩ ዝም ብለህ ዛፍ ተከሉ የሚል ስሜት ሳይሆን የዛፉን ውበት ነው የምታደንቀው ዛፍ ውስጥ there is something emotionally እንትን አድርገህ ነው የምታዩ ዴይሊ አክቲቪቲዎቻችን ብዙዎቹ በነገራችን ላይ አውቶፓይለት ስለሆነ ዝም ብለን ነው እየኖርን ያለ ነው ስናልፍ ኢንጆይ እናደርገው ኢንቫይሮንመንቱን የራሳችንን አክቲቪቲ ኢንጆይ እናደርገው ስንጽፍ እኮ ኢንጆይ ማድረግ አለብን ዋው ሰው መጻፍ ራሱ ሆነ ሁሉም ያንዳንዱ ነገር እንትን አለው ሶ ወደ ግራቲቲዩድ ይወስዳል እንት ያረክ ስትሄድ ያንዳንዱ የተሰጠ ነገር ኢትስ ብለሲንግ ቅድም ያወራናት ውሃ በጣም ኤክስፔንሲቭ ነገር ግን ቺፕ የሆነ ነገር ነው ቺፕ ስለምናገኘው እንደዛ ይመስልናል ፎር ግራንትድ እንወስዳለን ግን በጣም ኤክስፔንሲቭ ነው አየር በጣም ኤክስፔንሲቭ ነገር ነው ግን ቺፕ ነው ሶ ምናልባት ያሻግራል ለዛ ይሆናል ለዛ ነው ወደዛኛው እየወሰደው ያለው ወደ ሪሊጂዮን ይጣጋል የሚሉ ብዙዎች የኔሊፕ ፕራክቲሽነሮች ወደዛ ያሻግራል ወደ ሪሊጂየስ እንትኑ አዎ እነ ቦብ ፕሮክተር እና በታች አሁን ኔሊፒ ዳይሬክት ኔሊፕ ፕራክቲሽነሮች ባይሆኑም ግን ቀጥታ ያሻግራሉ ስፒሪቹዋል ነገር ነው የሚያወሩ ኦኬ አይ ሲ ሶ የየቱ ምታሰለጠነው መጨረሻ ላይ መናገር የምትፈልገው ነገር ካለ ስለምታሰለጠነበት ቦታ ስለድርጅታችሁም ከሆነ personal development ከአንድ ካምፓኒ ጋር አንድ ላይ አንድ እንት ነው እየሰራለሁ ግን አሁን መስራው አክቹአሊ ትሬድ እና ስቶክ ማርኬት ምናምን ላይና እንት ላይ ትሬድ ያረካለሁት ግን ኦፊስ አለኝ ቦሌ ጋር ሸገር ህንጻ ፊት ለፊት ራክሲ ህንጻ ኦኬ 9ኛ ፎቅ 902 ቁጥር ኦፊሳችን እዛ ነው ካውንስሊንግም ኮቺንግም እንሰራለን በቢዝነስ ደረጃም እናማክራለን ክሪፕቶ ላይ አሁን እየመጣን ነው ኢትዮጵያዊ የሆነ ክሪፕቶ ይዘን እየመጣን ነው ወነት ያ አክሱም ኮይን ይባላል ዋው አሁን ላውንች እያደረግን ነው አሽ ነው ላውንች ቢደረግ ኦፊሻል እናደርጋለን ትለና እናሳውቃለን የቴሌግራም ላይ ላውንች ከተደረገ በኋላ እንድትመጣ ስለምፈልግ ነው ያ ኤንኤፍቲ ስናና ጀምሩ ኢትዮጵያ እዛለን ያለን አሁን አርት ላይ ያሉ ሰዎችን እንትን አድርገን ወደ ዘርፍ ለመሄድ እንትን ያደረግን ያለ ነው አዱሊስ ትሬድ የሚባል ደግሞ ካምፓኒ አለን እሱ ደግሞ ስቶክ ማርኬት ፎሬክስ ላይና እንትን ላይ የሚያሰለጥን ነው ትሬድ ለማድረግ ኢንተርናሽናል ፕላትፎርም ላይ ኦኬ ትሬድ ለማድረግ የሚያስችል ትልቅ እንትን ይዘን ነው ለምሳሌ ኢትዮጵያ 110 ሚሊዮን አካባቢ ነው ኢምፖርት የምታደርገው በዶላር እንት ኤክስፖርት የምታደርገው የምታገኘው የውጭ ምንዛሬ በአመት ሰው እኛ ምንድነው ሐሳባችን 100,000 ሰው አንድ $1,000 በወር ሜክ እንዲያደርግ ብናደርግ ኢትዮጵያ ውስጥ ሆኖ ሰው 100,000 ወጣት 1,000 ሲያደርግ 10 ሚሊዮን ነው ሰው በአመት ወደ $110 ሚሊዮን ማስገባት እንችላለን ትሬድ ያደረጉ እንደዛ ትሬድ ያደረጉ ማለት ይችላል አሪፍ ነው እንደዛ ዴይ ትሬደርስ ሆኖ ማለት ነው ዴይ ትሬደርስ ሆኖ ማለት ነው ሶ ያንን ሜክ እንዲያደርጉ ማድረግ ከቻለን ውጪ ምንዛሬ ምናምን ሁሉም ነገር የሚላከው ግዴታ በመዳበሪያ መሆን የለበትም አሳባችንን መላክ እንችላለን ግን ጥያቄው መጀመሪያ ላይ የሚጀምሩበትን ከረንሲ ኬት ያገኙታል እኮ ዳትስ ክሪፕቶ አሁን ክሪፕቶ የከፈተው አሪፍ ጎኑ ይሄ ነው ክሪፕቶንስ በምን ያገኛል እዚህ በስከሰው በብላክ ማርኬት ነው የሚገዙት ስንም አዎ ያ በምንዛሬው ተቀይሩት በጣም ተጎድተው አሁን ኢትዮጵያ ውስጥ ኢንቨስትመንት ባንክ እየገባ ነው ኢንቨስትመንት ባንክ ኦሬዲ ፕሮሰስ ላይ ነው ያለው ስቶክ ኤክስቼንጅ ጀመረ ይጣበቃ ሶ ኢንቨስትመንት ባንክ ገባ ማለት ኢንቨስት አክሰስ ተገኘ ማለት ትሩ ማስተር ካርድ ጀምሯል ኦሬዲ ኢትዮጵያ ውስጥ ማስተር ካርድ ሆኖ ሰው ማውጣት ይችላል ማስተር ካርድ ኢትዮጵያ ውስጥ ሆኖ ሶ ዶላሩ ማግኘት ይችላል ማለት ነው ኦኬ ሌሎች ማማራጮች ብዙ አሉ ሰርች ካደረግናቸው ግን በደንብ በመንግስት ደረጃ ይሄን ነገር አሁን በጣም ለመንግስት ጥሩ ማይሆን ጎኑ ቤት ሆኖ እየሰራ በዛ ውጪ ገንዘብ ማውጣት ይችላል ሶ መንግስት መጠንቀቅ ያለበት ምንድነው ቶሎ ከፍቶ ኢንቫይሮንመንቱን ግብር መሰብሰብ አዎ ለሀገር እንዲጠቅም ሰው ለሀገር መጥቀም አለበት ምናገኘው ኢንካም በዶላር ስለሆነ ሶ ሀገሪቷ መጠቀም አለባት ዝም ብለን ያማረን በመኖር ውስጥ ወጣቱ ስራ አጣ በመባል ውስጥ መሆን የለበትም ሞባይሉና ላፕቶፑን ካለው አንድ ሰው ገንዘብ ማግኘት ይችላል ኢትዮጵያ ስቶክ ኤክስቼንጅ
ከተጀመረ አብዛኛው ሰው ይጎዳል እናም የሚሉትን ሰዎች ምን ትላቸዋለ? እንደ ጋምብሊንግ ነው የሚያዩት እናም ነገር የሚሉ አመለካከቶች አሉ። ላይክ በተም ኢቭን በየተማሩ ናቸው በሚባሉ ሰዎች ማለት ራሱ ማለት ነውና ለነሱ ምን አይነት መልስ ሰጣለ? ኢትዮጵያ ውስጥ ስቶክ ማርኬት በኃይለ ስላሴ ጊዜ የተጀመረ ነበር። ያው ተቋርጦ ነው ከዛ አሁን እየተጀመረ ያለው። ለከራ ስቶክ ማርኬት ምን ምን ያመጣል የሚለውን ጥቅሙ መጀመሪያ ብናገር ደስ ይለኛል። አንደኛው ሰርቪስ ቫልዩአችን ይጨምራል፣ የሰርቪስ ጥራታችን ይጨምራል። ምክንያቱም ከዛ በኋላ ዋጋው የሚተመነው የዛ ሆቴል የዛ ምናምን በከስተመሩ ነው የሚሆነው። ያው የአንድ ሆቴል ወርዙ ራሱ አይደለም የሚያወጣው በሚሰጠው ሰርቪስ ማርኬቱ ነው። ማርኬቱ ነው ዲተርማይን የሚያደርገው ሶ ሰርቪስ እንትን ይጨምራል። ሌላኛው ደግሞ አዲስ ለሚጀምር ወጣት ለምሳሌ የሆነ ቢዝነስ አይዲያ ኖሮኝ እኔ ያኔ ቢዝነስ አይዲያ ኢምፕሊመንት ለማድረግ ባንክ ቢሄድ ሐሳቤን ይዞ አያበድረኝም እስካሁን ለማሰራሩ። ሶ ስቶክ ማርኬት ላይ ካፒታል ማርኬት ይሄ ኮንሰፕት ላይ ምን ይሆናል? ያን አይዲያ ታወጣውና ያን አይዲያ አድርጎ ሰው 100 ብር ጀምሮ ሰው እንትን ያደርጋል፣ ስቶክ ይገዛል። ፔኒ ስቶክ የሚባለው ማለት ነው። ሶ እሱ ላይ ተገዛለ ሲያተርፍ በዚህ ሪተርን ይሰጣል ማለት ነው። ሪስኩንም አንተ ነው የምትወስደው አክቹአሊ፣ ግን ሪስኩን ትወስደው ስትሪት ይጀምራል ማለት ነው። አዎ በቃ እሱ ነው ኤግዛክት ስትሪት እያደረጉ ህዝቡን ጉድ ሊሰሩት ዘግይተናል። እንትን ማድረግ አሁን እሱን ሪጉሌትድ የሆነው አሜሪካ ውስጥ አሁን ብዙ ልምድ ተወስዶበት የለም እነዚህ ነገሮች። ሶ ሪጉሌሽኑንም ነው ይዘን መምጣት ያለብን። ልክ ነው። እነሱ የተሳሳቱትን ስህተት ለእኛ አሪፍ የሚሆነው ያልስ የተሳሳቱትን አንደግመው ያ ልክ ነው። እሱን ይዘን መጣለን ማለት ከነ ዳንኤል ማን ነው የሚሆነው? ዳንኤል ማርቆስ። ዳንኤል ማርቆስ ሊድረስ መጣ ሊድረስ መጣ ሐሳብን ስላካፈልከ እናመሰግናለን። አይ ቲንክ በጣም ጥሩ ዲስከሽን አድርገናል ብለን እናስባለን። ያ እና የዛሬ ኤፒሶዳችን ይሄን ይመስላል። እናመሰግናለን። በጣም እናመሰግናለን። ቴንክ ዩ።